የኮሮና ቫይረስ መላውን ዓለም ሰቅዞ ያዘ የሌት ተቀን ስጋትና ጭንቀት ሆነ ሰነባበተ። ይህ የዛሬው ዝግጅታችን በዚህ ጉዳይ ዙሪያ ያተኮረ ይሆናል። ርዕስ ሰጥተነዋል። በውሽባ ውስጥ የሚቀመጥ ሰው ወይ ደግሞ ውሽባ ገባ የሚባል ሰው በሽታውን ካንዱ ወደ ሌላው እንዳያስተላልፍ የሚታመምበት ቦታ ነው። ሰው በተዘጋ ቤት ውስጥ 40 ቀን ነው። ለአላዋይ ቀኑ ከፍተኛው የመጨረሻው ቀን 40 ቀን ድረስ ነው። ግን እንደ ህመሙ መጠን ደግሞ ይለያያል ይላሉ። ሌላ መጽሐፍ ላይ ያነበብኩት በ5 ቀን የሚያበቃው አለ፣ በ15 ቀን የሚያበቃ አለ፣ በ20ና በ21 ቀን የሚያበቃ አለ። ኳራንቲን ለሚለው የፈረንጅ ቃል አንዳንዶች ቀሳ የሚል አቻ ፍቺ ይሰጡታል። ደግሞ ሌሎች ወሸባ፣ ውሽባ በማለት ይተረጉሙታል። እከሌ ቀሳ ወጣ፣ ወሸባ ገባ ሲባል ኳራንቲን ተደረገ እንደማለት ይቆጠራል። ለምሳሌ በስንት አልጋ ያስፈልግሃል ብለህ ብትጠይቀኝ አላሟላንም፣ 332132 አልጋ ይፈልጋል። ታዲሳብ ቁጥሩ እንደገና 332132 አልጋ ያስፈልገናል ብለን ነው ኢስቲሜት ያደረግን። ይሄን አይነት አድርገ አይዞሌትና ኳራንታይን አድርገን ኋላ ምን ማኔጅ ምን አድርገ ይሄን ቁጥር ስታስባ አዲስ አበባ ውስጥ ነው የምፈልገው። ስለዚህ ይሄን ቁጥር መያዝ የሚችል ስፔስ አሁን ስንት ነው ያለህ ብለህ ብትጠይቀኝ ከ18000 አይበልጥም። ኳራንታይን፣ ወሸባ፣ ውሽባ፣ ቀሳ፣ ጤና ይስጥልኝ፣ እንደምን ሰንብታችኋል? ወሸባ የደስታ ተክለ ወልድ አማርኛ መዝገበ ቃላት ወሸባ ገባ፣ ወሸበ ከሰው ተለየ፣ በአንድ ቤት ተዘጋ፣ ተቀመጠ፣ ታከመ፣ ታገመ በማለት ይፈተዋል። ሀበሻ አማርኛ መዝገበ ቃላት ደግሞ ወሸባ ብሎ በቅንፍ ውስጥ ውሸባ፣ መታጠን፣ መታጠብ፣ በተገለለ ስፍራ ተቀምጦ መድኃኒት ማድረግ ይልና ወሸባ ገባ፣ በአንድ ቤት ተዘጋ፣ ከሰው ተለየ፣ ሕክምና አደረገ በማለት ይገልጸዋል። በቃላት እንጫወት እስቲ። ወሸባ ነው የሚባለው? ውሸባ ነው የሚባለው? ውሽባ ነው የሚባለው? መጀመሪያ ከዚህ እንነሳ። ጥሩ። ሊቃውንት አባቶቻችን ስለ እነዚህ ሶስት ቃላት በተለያየ መዛግብተ ቃላት ውስጥ ሁሉንም ገልጸዋቸዋል። እዚህ ጋር የምታያቸው መዛግብተ ቃላት በትንሹ አንድ 5 አሉ። የከሳት ብርሃን ጨምሮ እያየሁት ነው። የከሳት ብርሃን አለ፣ የደስታ ተክለ ወልድ አለ፣ ማነው የባህሩ ዘርጋው አለ። የትግርኛ ደግሞ 2 መዝገበ ቃላት አሉ፣ ሌሎቹን ትተን ማለት ነው። ሁሉም ላይ እነኚህ ታላላቅ ሀገራውያን ሊቃውንቶቻችን ይህንን የአሁኑን ቃል የጠቀስከውን ቃል በሶስቱም ደረጃ ጠቅሰውታል። በሶስቱም ደረጃ ማብራሪያ ሰጥተውበታል። ያንተን ማብራሪያ ላለመድገም ደስታ ተክለ ወልድ ልክ ይህንኑ ያሉት ገጽ 467 ላይ አንተም እንደጠቀስከው ውሸባ ይሉና በቅንፍ እብ ይላል። ከዕብራይስጥ ጋር የተያያዘ ማለት ነው። እንደገና ደግሞ ይኸው ቃል ኢትዮጵያዊ ቃል ለመሆኑና ነባር ሀገራዊ ባህል መሆኑን ለማስረገጥ ደግሞ ብሌን ብለው ጽፈውበታል። ብሌን ኤርትራ ውስጥ የሚገኝ አንድ ብሔረሰብ ነው። ይህ ብሔረሰብ ከሰሜን ወሎ በዘመነ ዛጉዌ እና ከዛ በፊትም ከዛ በኋላም ከመሀል ሀገር ኢትዮጵያ ወደዛ ያፈለሰ ነው፣ ወይም ጥንታዊ አንድ ሀገርነታቸው ለመግለጽ ከዛ ወደዚህም የመጣ ነው ለማለት ይቻላል። ስለዚህ የቃላት ውርርስ አለ እና ውሸባ ወይም ወሸባ ብሌኔ ይሆንና የመታከም ስራ፣ በአንድ ስፍራ ተቀምጦ መድኃኒት ማድረግ፣ መታጠብ፣ መታጠን፣
አፍንጫንና ጆሮን በጥጥ ሞተፍ ገላን ሁሉ መሸፈን በምግብ መለየት ይላል። ከዛ ዝቅልና ቀድመ እንዳልከው ውሽባ ሳድሰው ሽ ሳድሰው ውሽባ አግቢ ሰውየው ነው ይሄ ህክምና የሚሰጠው ወጌሻው ወይም ደግሞ የሚበጣ በጪ የሚበጣ እንዲሁም ደግሞ ቀዳጅና አጋሚ የሚያግም ይሄም አለ እና ወሸባ ሸ ይሆናል ደግሞ አንድ ቦታ ሲመጣ ወሸባ ገባይልና ከሰው ተለየ ባንድ ቤት ተዘጋ ተቀምጦ ታከመ ታገመ እነኚህን ሁሉ ታላቁ ሊቅ ደስታ ተክለወልድ በመጽሐፋቸው ላይ ገጽ 437 ላይ አስረግጠው ነግረውናል። ወደ ሁለተኛው አባታችን ወይ እንደም ሊቅ ስንመጣ ደግሞ ከሳቴ ብርሃን ተሰማ ገረበ ተባለው ሐለሃም ብሎ በሚሄደው መዝገበ ቃላታቸው ገጽ 760 ላይ ውሽባ ይሉና በውሽባ ውስጥ የሚቀመጥ ሰው ወይ ደግሞ ውሽባ ገባ የሚባል ሰው የቂጥ በሽታ ሲይዘው እግል በሽታ ሲይዘው እግል ማለት የሚፈርጥ መግል ያለበት ወይም የሚያዥ ወይም ደግሞ ከአካሉ የሚፈስ ነገር ያለበት ሰው በሽታውን ካንዱ ወደሌላው እንዳያስተላልፍ የሚታመምበት ቦታ ነው። ሰው በተዘጋ ቤት ውስጥ 40 ቀን ነው። ለአላዋይ ቀኑ ከፍተኛው የመጨረሻው ቀን 40 ቀን ድረስ ነው። ግን እንደ ህመሙ መጠን ደግሞ ይለያያል ይላሉ። ሌላ መጽሐፍ ላይ ያነበብኩት በአምስት ቀን የሚያበቃው አለ፣ በ15 ቀን የሚያበቃ አለ፣ በ20ና በ21 ቀን የሚያበቃ አለ። ልክ በቤተ ክህነት ጸበል ሲገባ አንድ ሰው 17 ተጠመቀ 27 ተጠመቀ ተብሎ እንደሚባለው አይነት እንደ ህመሙ ጥንካሬና በዛት የሚደረግ ነው። እና ቃሉ እንግዲህ እግረ መንገዱን የሚታጠኑ እንጨትም የውሽባ እንጨት ተብሎ ይጠራል። እንጨቶች አሉ፣ የተለያዩ እንጨቶች አሉ። የነኛን እንጨቶች ስም ከዚህ ቀደም አቀው ነበር፣ ግን አሁን በጣም ረጅም ዘመን ብዙ አመታት ስለቆየ እነዚያን ማን ማስተዋወስ አይሆንም። እና ይታጠናል እና የውሽባ እንጨት ነው። እየታጠነ የሚቆይበት ቦታ መወሸቢያ ነው ቤቱ። ሰውየው ተወሻቢ ነው። ያንን ድርጊት የሚያደርጉት ደግሞ ወሻቢዎች ናቸው። ስለዚህ እንች ላይ ጋሻል መልኮ ቀሳ የሚል ፍችም አግኝቻለሁ። ቀሳ ወጣ ተጋቡት በሽታ ስላለበት ለብቻው ተገለለ ተለየ። ገለልተኛ የሆነ ስፍራ ሀብሻ መዝገበ ቃላት ነው የሚለው። የደስታ ተክለወልድ ያማርኛ መዝገበ ቃላት ግን እጅጉን አስገርሞኛል። ምናልባትም የገረመኝ አሁን ካለው ሁኔታ ጋር ተያይዞ የተፈጠረብኝ ስሜት ሊሆን ይችላል ብዬ ነው ያሰብኩት። እንዲህ ይላል፣ ቀሳ እብ፣ ቅድም እንዳልከው ዕብራይስጥ ቃጣ፣ ለየ ይልና ቀሳ ብቻ፣ ብቻነት፣ ልዩነት። ፈረንጆች ኳራንቲን ከሚሉት ጋር ይስማማል በማለት ይገልጸውና ወረድ ብሎ ደግሞ ቀሳ ወጣ ከቤት ወደ ዱር ሄደ፣ በደን ተቀመጠ፣ ተኛ፣ ታመመ፣ ከቤተሰቡ ተለየ፣ የሚጋባ በሽታ ተስቦ ስለያዘው በማለት ይደመድማል። በጣም የገረመኝ ደስታ ተክለወልድ ፈረንጆች ኳራንቲን ከሚሉት ጋር ይስማማል ብሎ ነው የገለጹት። ቀሳ አንዲት ጉዳይ ነጥዬ ማየት ፈልጋለሁ። ኳራንቲን፣ አንዳንዶች ግራ ይጋባሉ። እከሌ ኳራንቲን ተደረገ፣ ኳራንቲን ገባ ሲባል ወህኒ ወረደ አይነት ነገር ይሰማቸዋል። ምንድን ነው ኳራንቲን? አመሰግናለሁ። በዚህ በወረሽኝ ቁጥጥር ውስጥ በጣም ትልቅ አስተዋጽኦ አለው ብለን የምንወስዳቸው ተቋማት ናቸው። እነዚህ ተቋማት ስለ እንግዲህ ምንም አይነት ጤና ተቋም ሊሆን ይችላል ላይሆን ይችላል፣ ግን ተቋማት ቦታ የጤና ባለሙያ በጣም ትልቅ ሮል አላቸው። እኛ ተቋማቶቹ በአራት እንከፍላቸዋለን በዚህ በወረርሽኝ ሪስፖንስ ውስጥ። የመጀመሪያው ተቋማት ኳራንታይን እንላቸዋለን። ኳራንታይን ማድረጊያ ተቋማት እንፈልጋለን። ሁለተኛው እንግዲህ እንግሊዘኛው አይዞሌሽን ሴንተርስ ይባላሉ። እንግዲህ ወደ አማርኛ እኛ ብናየው ለይቶ ማቆያ
ማለት ነው ወይ ነው አይዞሌሽን ሴንተርስ እንላቸዋለን ወይ ለይቶ ማቆያ ማዕከላት ያስፈልጉና ሶስተኛው ማይልድ ኬዝ ማኔጅመንት እንለዋለን ይሄ ማለት ብዙ አስጊ አልሆነ በሽታው ኖሯቸው እንግዲህ ይሄ በሽታ ሳይንስ እንደሚያወራው ብዙ ጊዜም እናንተ ማወርታችሁታል 100 ሰዎች ቢያዙ 80 ሰዎች ማይልድ ኬዝ ነው የሚሏቸው ቀለል ያለ ኬዝ ጉንፋን ሆና ነው የምታልፈው በ80 ሰዎች ላይ ስለዚህ እነዚህ ሰዎች መልሰው ወደ ህብረተሰቡ ከቀላቀልካቸው ሌላ ሰው ያስይዛሉ ስለዚህ ህክምና ባይፈልጉ ማይልድም ቢሆን የሆነ ቦታ ማቆየት አለበት ለይታ ከህብረተሰቡ ስለዚህ ይሄን ደግሞ ማይልድ ኬዝ ማኔጅመንት ሴንተርስ እንላቸዋለን ወይ ደግሞ ቀለል ያለ ችግር ያላቸው ሰዎች ምናቆይበት ቦታ ማለት ነው አራተኛው ሴንተር ማከሚያ ነው ስለዚህ ከዚህ ከማይልድ ከፍ ያለ ሞዴሬትና ሲቨር ወይም ክሪቲካል የሆነ በጣም ጽኑ ህክምና የሚፈልጉት ወይ ደግሞ ሲቨር የሆነ በጣም አስጊ ሁኔታ ላይ ያለው ወይ ደግሞ ሞዴሬት የሆነ አትሊስት ያተነፋፈሳቸው የተዛባ እንደዚህ ታካሚዎች የሚታከሙባቸው ማዕከላት ደግሞ የማከሚያ ማዕከል ወይ ደግሞ የማከሚያ ትሪትመንት ሴንተር እንላቸዋለን። ስለዚህ አሁን ዳይሬክት ኳራንታይኑን ብናወራ ኳራንታይን ምንድነው? አይ ቲንክ ኳራንታይን እና አይዞሌሽን አንደኛ የተቀላቀለ ይመስላል ከህብረተሰቡ ውስጥ። ሶ ሁለቱ ላይ ብዙ ፎከስ አድርጌ አወራለሁ። እንግዲህ ኳራንታይን ሲባል በእኛ አገር አሁን ሁለት ባለን ሁለት አይነት ነው ኳራንታይን። አንደኛው ማንዳቶሪ ኳራንታይን አለ። ማንዳቶሪ ማለት በግድ በቃ ኳራንታይን መሆን አለበት በመንግስት የተወሰነ ማንኛውም ሰው ከውጭ ሀገር ወደኛ ሀገር ከገባ አሁን ማንዳቶሪ ኳራንታይን ውስጥ ያልፋል 14 ቀን ግዴታ ኳራንታይን መሆን አለበት ሶ ኳራንታይን ሲባል በእኛ ኮንሰፕት እንግዲህ ይሄ ሰው ማግለል ማለት አግሎ ማቆየት ማለት ነው እኛ ምንጠቀመው ቃል ግን ኳራንታይን ፍሪኩዌንትሊ በእንግሊዝኛ ስለምጠቀመው ኳራንታይን ይሆናል ሶ እነዚህ ሰዎች ምናስበው ወይም ሪስክ ካለበት ቦታ ነው የመጡት ይሄ ማለት ወረሽኙ ከተዛመተበት ቦታ ነው የመጡት ወይም ወረሽኙ ካለው አካል የመገናኘት እንደሞ ግንኙነት እድል ይኖራዋል ብለን ምንጠረጥረው ማንነቱን የማናቀው አካል ማለት ነው እኛ ስለዚህ አምነን ወደ ህብረተሰባችን እንዲቀላቀል ማንፈቅድለት አካል ማንዳቶሪ ኳራንታይን ውስጥ ይገባል ስለዚህ አሁን ባለን ማንዳቶሪ ኳራንታይን ውስጥ የሚሆነው ማንንም ሰው በየብስም ባየርም ወደኛ አገር በየትኛውም በኩል የሚገባ ሰው ኳራንታይን ይሆናል ስለዚህ እነዚህ ኳራንታይን የሚሆኑ ሰዎች 14 ቀን ነው ኳራንታይን የሚሆኑ። እንግዲህ 14 ቀን ኳራንታይን የሚሆኑበት ሪዝን እናንተም በተደጋጋሚ ስታወሩ ሰምቻለሁ። በሽታው አትሊስት ኢንኩቤሽን ፔሪዮዱ ወይ ደግሞ ምልክት የማሳየት ጊዜው አንዳንድ ሰዎች 2 ቀን ላይ ጀምር ይችላል። ዛሬ ይዞት ከማግስቱ ምልክት ሊያሳይ ይችላል። አንዳንድ ሰው 5ኛ ቀን ሊጀምር ይችላል። አንዳንድ ሰው 7ኛ ቀን ግን ከ14 ቀን በኋላ የመጀመር እድሉ ትንሽ ነው። ስለዚህ እስከ 14 ቀን ግን ምልክት ሳይሳብ ሰው ሊቆይ ይችላል። ስለዚህ 14 ቀን ራሱን አግሎ መቆየት አለበት ይሄ የሆነበት ይሄ ሁሉ ሰው መመርመር ስለማንችል አቅም ስለሌለን ሰው ምልክቱ እስከሚያሳይ ድረስ ይቆያል በዛ ማከል ምልክት ካሳየ አውጥተን እንመረምረውና ለይተን ወደ ህክምና ለምሳሌ ሰሞኑን 3 ፖዚቲቭ ካገኘናቸው ሰዎች ሁለቱ እነዚህ ማንዳተሪ ኳራንታይን ውስጥ ከነበሩ ሰዎች ናቸው ሰው ማሰብ ትችላላችሁ እነዚህ ሰዎች ወደ ህብረተሰቡ ቢቀላቀሉ ኖሮ ብላችሁ ተሱ ለቤተሰብ ለአካባቢ ሪስክ ነበር የነበረው ስለዚህ ይሄ ሆቴል ውስጥ ያሉ ማንዳተሪ ኳራንታይን ውስጥ አሉ እኔ እንግዲህ እስከሚገባኝ ድረስ ምናልባት ከመወሰናችን ከአንድ ቀን በፊት ማንም ሰው ገብቶ ወደ ሆቴል ይዞ ያድር ነበር አዲስ አበባ ውስጥ ሲሚላር ነው እኛ ስም ኳራንታይን የሚለው ስም ሰጥተነው እንደ ሰው ካላስፈራ በስተቀር ከውጭ ይመጣል ሰው አልጋ ይዛል የተመረጡ ሆቴሎች አሉ ምናቃቸው ትልልቅ ሆቴሎች ናቸው እንግዲህ ስካይላይት ጊዮን ዌስተርን ሆቴል ቦሌ ትልልቅ ሆቴሎች ምናላቸው ገንዘቡን መክፈል ለሚችሉ አቅም ላላቸው ሰዎች ግዴታ እኛ ያዘጋጀነው ቦታ ካልገባችሁ ብለን እናስገድበት ምክንያት የለም። እስከ መጀመሪያው ለት እስከ 14ኛው ቀን ድረስ የሚኖረው ሂደት እስ ፕሮሰሱ ይንገሩ። እንግዲህ ምንድነው የሚለው? ከመጀመሪያው ቀን እንግዲህ የመጀመሪያው ቀን እንድመጡ ብለን እናስብ። እሺ። ስለዚህ ስካይላይት ገቡ። ሶ ስካይላይት ባይሆን የትም ኳራንታይን የሚደረግበት ቦታ ኳራንታይን ምሳሌ ለማገር ፈልገን ወይ ደግሞ ሁለቱ መከለ የሚችሉ ሆቴል የትልቆቹ እሺ መከለ የሚችሉ ደግሞ ሁለቱን መውሰድ እንችላለን ለምሳሌ እኛም እንወስዳቸው እንችላለን ሆቴል የሚወጡን እንተውና ሌሎችን እንወስድ ለምሳሌ መጡ መክፈል አይችሉም ስለዚህ እኛ አሁን ያዘጋጀነው አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ዶርሚተሪ ነው እሺ ዘይ ተማሪዎች የነበሩበት ተማሪ ወደ ቤታቸው ስለሄደ ለነዚህ ሬዲ አድርገናል በዛ ስካውንት ድረስ ወደ 1000 ሰዎች ገብተዋል መጡ ከኤርፖርት ተቀበላችሁ ተቀበላችሁ ባስ አለ መጀመሪያ ኤርፖርት ላይ ቼክ ይደረጋል ይመረመራሉ አሁን ዋናው ሰው እንትን መውስ መግባት የሌለበት ኤርፖርት ላይ ኢንቴንሲቭ ምርመራ እናረጋለን ምርመራ አድርገን ምን ጠረጥረው ሰው ካለ ኳራንታይን ውስጥ አይደለም የሚገባው አይሶሌሽን አይዞሌሽን ነው ይዘነው ምን መጣው ለይቶ ማቆየ መመርመር አለበት የሰውዬ ምልክት አለበት መታከም ስለአለበት
ተለይቶ ነው የሚቆየው። ስለዚህ አሁን ከዛ ምርመራ ውስጥ ወደ ኳራንቲን ሳንሄድ እዚህ አይሶሌሽኑ ላይ ምን ያህል ቀን ቆያል? እዛስ አሁን እስካሁን ድረስ ባለን በአይሶሌሽን ማክሲመም ቢቆይ 3 ቀን ነው። 3 ቀን ሚኒመም ደግሞ 12 ሰዓት ውጤቱ እስከሚደርሰን ማለት ነው። ጋቱም አንዳንድ ቀን በጣም ብዙ ከሆነ ብዙ ሳምፕል ከተወሰደ ሁለቴ ስለሆነ ረን የሚያደርጉት ስለዚህ 24 ቀን እና 72 ሰዓት ሊቆዩ ይችላል። 24 ሰዓት እና 72 ሰዓት ሊቆዩ ይችላል። አንዳንዶቹ ግን በ12 ሰዓት እድለኛ ብዙ አጋጥማቸዋል። ዛሬን መውሰድ እንችላለን። የዛሬ ሪፖርት ትላንትና 135 ሰዎች ገብተው ነበር አይሶሌሽን ሴንተር 135 እንግዲህ እነዚህ 135 በአንድም በሌላ ምልክት ያሳዩ ጤና ተቋም ለመታከም የመጡ ትኩሳት ምናምን የሆነ ነገር ምልክት ያሳዩ ወይም ሳል ያላቸው ትኩሳት ያላቸው ወይም ደግሞ ከዚህ በፊት ከሚታወቅ ፖዚቲቭ ከነበረ ሰው ጋር ቀጥታ ግንኙነት ያላቸው ምናምን ሊሆን ይችላል። 135 ሰው ወስደው ገብተው ነበረ። ኦቨርናይት የሁላቸውም ሳምፕል ተወስቶ ነበረ። ከትናንትና ከምሳ ሰዓት ጀምሮ ያለው ዳታ ነው። ስለዚህ ማታ ውጤታቸው የደረሰ 70 ሰዎች ዛሬ ጠዋት ወጥተዋል። ሁለተኛ ራውንድ ውጤታቸው የሚደርሰው እስከ 5 ሰዓት ይቆያል። ስለዚህ 5 ሰዓት ላይ የ70 ሰዎች ውጤት እናያለን። ፖዚቲቭ ካገኘን በዚህ ውስጥ ወደ ህክምና ማዕከል እንወስዳቸዋለን። ካላገኘን ትናንትና የገቡ ሰዎች በሙሉ ወጥተዋል። ይሄ የሆነበት ሪዝን ለምን ኳራንቲና አይገቡም? እነሱ አይደሩም፣ ኔጌቲቭ ናቸው። ይህ ሪስክ ሌቭላቸው ይለየዋል። ለምሳሌ ቀጥተኛ ፖዚቲቭ ሆኖ ግንኙነት የነበረው ሰው የመጀመሪያ ቴስት አናምንም። ያው ይሄ ዓለም አቀፍ ሁለተኛ ቴስት እንደግማለን። ስለዚህ እሱ ሰውዬ ይቀራል ማለት ነው። ወይም አንተ ከሆነ ይቀርና ሁለተኛ ቴስት እንደብቃለን። አይ ኖ ይሄ ኖርማል ኦርዲነሪ ሰዎች ከነበሩ ብዙ በጣም ቢታወቅ ሪስክ ከሌላቸው ተመርምረዋል፣ ኔጌቲቭ ናቸው። ውዝ አድቫይስ ምን ማድረግ እንዳለባቸው ተነግሯቸው ይሄዱና የባለሙያ ክትትል ውስጥ ይገባሉ። ኦልሬዲ ክትትል የማያደርግ ባለሙያ አለ በስልክና በአካል እዛ ባለሙያ በተለይ ሎኬሽናቸው ተይዞ እነሱ ክትትል ውስጥ ይገባሉ። ስለዚህ እነዚህ አይዞሌሽን ሴንተር ውስጥ ያሉ ሰዎች ቢበዛ 3 ቀን ነው አሁን ባለን ሬት የሚቆዩት። አሁን ደግሞ የምርመራ ካፓሲቲያችን ሰፋ ስላለ ከዚህ በፊት እንደምታውቁት የማህበረሰብ ጤና ኢንስቲትዩት ብቻ ነበር ሲመረምር የነበረው። አሁን ግን ትናንትና ከትናንት ወዲያ ዜና እየሰማችሁ ነው ብያስባል፣ አርማን ሃንሰን ሪሰርች ኢንስቲትዩት መመርመር ጀምሯል። አለርት ውስጥ ያለው የእኛ ሪሰርች አሁን ደግሞ ዛሬ ደግሞ የግብርና ሪሰርች ኢንስቲትዩት ምርመራ ይጀምራል። ስለዚህ ሁለት ሶስት ሴንተሮች ስለሆኑ ሰዎች ከዚህ በኋላ በእኛ አሰምሽን ከ12 ሰዓት በላይም አይዞሌሽን ሴንተር እንዳይቆይም ቃት ማልጋ ብዙ ማዘጋጀት ስለሚጠብቅ ብዙ የሪሶርስ ኢምፕሊኬሽን ስላለ እኛ ቶሎ እየተመረመሩ ፎሎ አፕ ውስጥ እንዲገቡ ነው የምንፈልገው። ወደ ኳራንታይኑ ስመለስ አሁን እነዛ ሰዎች እንግዲህ በኤርፖርት ውስጥ ተመርምረው የሆነ ነገር የሚጠረጠሩት ወደ አይዞሌሽን ሄዱ አለን። ንጹህ የሆኑ የማይጠረጠሩ ኢሹ የሌላቸው ሰዎች እኛ 14 ቀን መቀላቀል ስለሌለባቸው እንለያቸዋለን። ስለዚህ እነዚህ ሰዎች አቅም የላቸውን ሆቴል የመቆየት አቅም መንግስት እነዚህን ዜጎች ቴኬር ማድረግ አለበት። ስለዚህ ይዘናቸው እኛ ወደ አዘጋጀነው ቦታ በአውቶቡስ ይሄዳሉ። ሲሄዱ አሁን ያዘጋጀነው እንግዲህ የመጀመሪያ ሳምንት ጥሩ አልነበረም። እውነቱን ለመናገር የተወሰኑ ችግሮች ነበሩን። ያው ልክ አርብ ተወስኖ ሰኞ ወደ አክሽን ስንገባ በተለይ ደግሞ ዲፖርት ይሳሉ በጣም ብዙ ያው ሁሉም ሀገር አሁን ባለው ሁኔታ ዜጋውን ፕሮቴክት ማድረግ ስለሚፈልግ ከዚህ በፊት በተለያየ ወንጀል ወይም በመኖሪያ ፍቃድ ምክንያት ምናምን እስር ቤት የነበሩ ከሳውዲ አረቢያ በጣም ብዙ ሰው ነው እየመጣ ያለው። እሱን እንግዲህ ማህበራዊ ጉዳይ ሚኒስትር ብዙ ዴታ ስላላቸው እነሱ ልታነጋግሯቸው ትችላላቸው። ከዛ የሚመጡ ሰዎች ብዙ ስላሉ እነ ሰዎች ከፍለው ሆቴል ይቆያሉ ብለህ ማሰብ አትችልም። ስለዚህ ከመጀመሪያው ቀን ጀምሮ ቴኬር ማድረግ ስለነበረብን የመጀመሪያው ቀን ዩኒቨርሲቲዎች ሬዲ ተማሪዎች ወጥተው ስላላለቁ ችግር የነበረብን 3-4 ቀን ትምህርት ቤት የማድረግ ተገደን ነበረ። ሃይ ስኩሎች ውስጥ አዲስ አበባ ላይ አንድ ክፍል ውስጥ 3-4 የመሆን ምግብ በሰዓቱ ያለ መቅረብ ምናምን ምንም እንኳ አዲስ አበባ መስተዳድር የተቻላቸውን ጥረትና ሰፖርት ቢያደርጉም ግን የተወሰኑ ክፍተቶች ነበሩብን። ግን ከዛ በኋላ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ከወጣ በኋላ ግን አሁን ዌር ፋይን አትሊስት በእጃችን እስከ 2600 ሰው መያዝ የሚችሉ ሲንግል ሩምስ አልጋ ያላቸው ምግብ ዴሊቨር ማድረግ የሚችሉ አሁን አሉን 2760 አካባቢ። ስለዚህ እስካሁን ድረስ የገቡባቸው እንግዲህ የዛሬ ዴታ የለኝም፣ ትላንትና 1100 አካባቢ ሰው ነበር የገባው። ስለዚህ አሁን እነሱ ሲገቡ ይመጣሉ። እዛ ጤና ባለሙያ መድበናል ለሳይቱ ሐኪም አለው ነርስ የለተለት ክትትል ይደረግላቸው እሱ ልናገር ነው። ስለዚህ እኛ እነሱ ይዘን ከመግባታችን በፊት ምግብ መኖሩን ማረጋገጥ አለብን። ሩም መኖሩን ማረጋገጥ አለብን። ሰዎች አትሊስት የሚተኙበት አልጋ፣ ፍራሽ፣ አንሶላ፣ ብርድ ልብስ መኖሩን ማረጋገጥ አለብን። ውሃ መኖሩን ማረጋገጥ አለብን። መታጠቢያ እና የየራሱ ሲንግል መታጠቢያ እንኳ ባይኖረው መታጠቢያ ነዋ። ከዛ ይሄን ስናረጋገጥ ሬዲ አደረግና ወሰድናቸው። ከዛ አሁን ምንድነው የሚያደርጉት የእኛ ጤና ባለሙያዎች ሪኮመንዴሽን አለ
እንግዲኛ ከአለም ሳይንቲፊክ ነገር አንወጣ አንዳንዴ እንደውም አንችል ማረግ ስለዚህ የሪኮመንዴሽኑ ሪኮመንድ ምናደርገ ነበርው አንድ ሰው ኳራንታይን ካስገባ ኤቭሪ አዘር ዴ ሚኒማል እንትም ምርመራ ማድረግ አለበት ኤቭሪ አዘር ዴ ማለት በሳምንት ምናልባት 3 ቀን ወይ 4 ቀን እንደሆነታው ተኩሳቱ መለካት አለበት በሶስት ቀን አዎ ስለዚህ አንድ ቀን የዘለለ ማለት ነው ስለዚህ እንዲለካን ፈልጋል አሁን ያሉኝ የኔ ጤና ባለሙያዎች እዛ የተመደው ይሄ ማድረግ የሚችል አቅም ያላቸው ቁጥር ናቸው አክቹዋሊ ያረጋለ ወይ ብለ ብትጠይቀኝ እርግጠኛ አይደለሁም ወርዴ ልሰጣል ይችላል ግን አትሊስት ግን ያ በሄድን በሰዓት ሲያረጉ አያለሁኝ ስለዚህ ተኩሳቱ እንዲለኩ ኤክስፔክት እናረጋለን እንደነገርኩ አንድ ቀን እየዘለለ ይሄ ሲባል ግን ሰው ተከይ ማነው ምልክት ካለው ከታመመ አያዩ ማለት አይደለም አንድ ቀን እየዘለለ ስለ ሁሉም ነገር ሰላም ከሆነ ነው አንድ ቀን እየዘለለ ሰዎች ግን ምልክት ካላቸው ኢሚዲየትሊ ከዛ መውጣት አለባቸው ወዴት መምጣት አለባቸው ፊት እንደተነጋገርን ወደ አይዞሌሽን አሁን ሰዓት አምቢላንስ ምናም ብለው ሰዓት እንዳይፈጁ ስለፈራን ምን አደረገን እዛው ካለን 7760 ምናምን አልጋለን በየሃለው ላይ ኳራንታይን ሌላ ተጨማሪ ሁለት ቢልዲንጎች ደግሞ 262 ሰው ማያዝ የሚችል ለአይዞሌሽን አደረገን ምናልባት ከዛ ውስጥ ምልክት ያለው ሰው ሳል ትኩሳት ያለው ሰው ካለ ኋላ ከተማ ያለው አልጋ ቼክ እስከሚደረግ አምቢላንስ እስከሚመጣ ችግር እንዳይፈጠር ብለን ስለፈራን ከዛው ጥተን ወደ አይዞሌሽን ሴንተር እናስገባቸዋለን እነሱን ማለት ነው ስለዚህ ይሄን እንግዲህ የመጀመሪያ ቀን ይገባሉ ይሄን ሃንድኦቨር ከተደረጉ በኋላ ሁለተኛ ቀን ጀምሮ አሁን በጣም እኛም የተቸገርነው አንተም ህዝቡ ማስተማር ያለብን ለምንድን ነው ሰው ኳራንታይን የሚደረገው ነው ጥያቄው እንግዲህ ኳራንታይን የሚደረገው አንዳንድ ሰው እንዴ የሆነ ሀገር ለመጠበቅ ሀገር የሚባል አየር የለም የሁላችንም ጥርቅም ነው ሀገር ያለው ስለዚህ መጀመሪያ ራሱ ሰውየው ራሱ መጠበቅ ነው ስለዚህ ሪስክ ካለበት ቦታ ነው የመጣ ብለን ነው እናስበው ስለዚህ ሄዶ አዲስ አበባ አይደለም የሚቆየው እንግዲህ ያየነው ፈተና የመጀመሪያ ኬዞች ስናገኝ ይሄን ሳናል አዲስ አበባ ዛሬ የገባ ሰው መጥቶ ታገኘዋለ አዲስ አበባ ዛሬ የገባ ሰው አርሲ ታገኘዋለ አዲስ አበባ ዛሬ የገባ ሰው አክሱም ታገኘዋለ ጎንደር ታገኘዋለ የሰዎች እንቅስቃሴ በጣም ፈጣን ነው ስለዚህ እነዚህ ሰዎች ከኤርፖርት ገብቶ ብለቃቸው ቤተሰቦቻቸው ጋር ይሄዳል ይዘራ ደሴ ነው የሚሄዱት ወይም የሆነ ቦታ ነው የሚሄዱት ስለዚህ እነዚህ ሰዎች ኋላ የበሽታው ምልክት እንኳን ቢያሳዩ ቶሎ ህክምና የማግኘት እድላቸው ትንሽ ሊሆን ይችላል ሊጎዱ ይችላሉ እንደ ግል ማለት ሶ እንደ ግለሰብ እነሱን ቴክ ኬር ማድረግ ይገባሉ 14 ቀን እናያቸዋለን በየትኛውም ሰዓት ላይ ምልክት ካሳዩ ህክምና ያገኛሉ ስለዚህ የመጀመሪያ ቀን ሂስትሪያቸው እንወስዳለን ከዚህ በፊት ምክንያቱም ይሄ ኮቪድ ወይ ደግሞ ኮሮና ቫይረስ እንግዲህ ተሰማላችሁ ዴታ በያስባለው መረጃ በጣም ሲሪየስ ይሆናል ብሎ የሚታሰበው ሌላ ተጓዳኝ የጤና ችግር ያለበት ሰው ላይ ነው ስኳር ያለበት ሰው ደም ግፊት ያለበት ሰው የካንሰር ህክምና ላይ ያለ ሰው ካለ ሌሎች ተያያዥ ህክምና ጉዳዮች ያለበት ሰው ጠንከር ይላል ቫይረስ ስለሆነ አቅም ያገኛል አንተ ያዘለኝ አይነት ነገር ማለት ነው እነዚህ ስለሆነ እነዚህ ኳራንታይን እናስገባቸው ቀን የመጀመሪያ ቀን ሰሆል ሂስትሪያቸው እንወስዳለን ምናልባት ሌላ መድኃኒት ላይ ለምሳሌ ስኳር መድኃኒት የሚወስዱ ከሆነ የደም ግፊት መድኃኒት የሚወስዱ ቅድሚያ ሰጥተን እናወጣቸዋለን ከዛ ወዴት እናመጣቸዋለን ወደ አይዞሌሽን ሴንተር አምጥተን ሌላ ህክምና እንዲያገኙ ከዛ ደግሞ መመርመር ካልደባቸው ለምሳሌ አሁን ምን እናረጋለን እንዲህ ህክምና ችግር ያለባቸው ሰዎች ከሁለት ቀን በኋላ እንመረምራቸዋለን ኔጌቲቭ ከሆኑ ህክምና እንዲያገኙ እናደርጋለን ስለዚህ እንደዛ ስለሆነ የገጠሙንም አሉ እንደዛ አይነት የጤና ችግር ያለባቸው ሰዎች ስለዚህ የመጀመሪያ ቀን ይሄን እናረጋለን የመጀመሪያ ቀን ይሄ አርገን ቦታቸው ከሰጠናቸው በኋላ ኤክስፔክት ምናደርገው ከእያንዳንዱ ሰው ሩም ውስጥ እንዲሆን ሩም ውስጥ እንዲሆን ስትበል እንግዲህ አንድ ሰው 14 ቀን ሩም መሆን ከባድ ነው 24 ሰዓት ሙሉ ከክፍላቸው አይወጡ ወጣ ገባ የሚባል ነገር የለም እንግዲህ በህጉ መሰረት ወጣ ገባ የለም እንዳይወጡ ተደርጎ ነው ሁኔታዎች እንግዲህ መጸዳጃ ቤት ውሃ አይ ነው እንግዲህ ከቤዚክ ከሆነ ነገር ይሄ አሁን መሰረታዊ ነገር ነው መጸዳጃ ቤት መሄድ አለባቸው መታጠብ አለባቸው አሁን ይሄ መውጣት ግዴታቸው ነው ግን መውጣት ሲባል ግን አሁን ለምሳሌ ኮሪደር አለው እንደው ብታዩ ቤቱ ጥሩ ነው ኮሪደር አለው ይሄ ሩሞች አሉ ከዛ ኮሪደር ውጭ ወጥተው ወይ ዳውን ስቴር ወርደው ወይ ደም ኮምፓውንድ ላይ መታየት አይችሉም ይሄም አቅም ስለሌለን ነው ኤክስፔክት ምናደርገው ነበር እያንዳንዱ ሰው አንድ ክፍል ውስጥ ሽንት ቤት መታጠቢያ ኖሮት ኳራንታይን መሆን ነበረበት እንደዛ ነው ሌሎች አዎ ሌላ ሌላ ሀገር እይ አቅም ዲተርማይን ያደርጋል ለምሳሌ ፊት ያለው ሆቴል የገቡት ይሄ ነው የሚሆነው አዎ ሆቴል ትልልቅ ሆቴል የገቡ ሰዎች ይሄ ነው የሚሆነው ስለዚህ ይሄ አቅም ኢሹ ነው ይሄ ማድረግ ራሳቸው ዘና የሚያደርጉበት ሬዲዮ ቴሌቪዥን መጽሔት ኢንፎርሜሽን የሚያገኙበት ስልክ ከቤተሰቦቻቸው ጋር
የሚለዋወጡበት ያው እንግዲህ እሱንም በጣም ችግር ያለበት ኤሪያ ነው አንደኛው ያው ይሄ በድንገት በጣም ብዙ ሰው ስላለን አሁን ኢሹ የሆነው የኛ ቅድመ ዝግጅት የነበረው ይሄ የዲፖርቲዎቹ ይመጣሉ የሚል የመንግስት ቅድ ውስጥ አልነበረ እኛ መቅድ ውስጥ ኤክስፔክት አላረግም ነበር እንግዲህ ሳውዲ አረቢያ መንግስት ከመንግስት ጋር የሚደረግ በኮሙኒኬሽን ይሄ ነገር ሆልድ ማድረግ ይቻላል የሚል እምነት ነበር ግን አሁን በሳምንት 1500 ሰው ነው የሚመጣው በሳምንት ስለዚህ አሁን ኤክስፔክት ምናደርገው አት ዘ ኢንድ ኦፍ ቅዳሜ ሌላ ተጨማሪ 1500 ሰው ይኖረናል። ስለዚህ ይሄ እነዚያ ማገር ሳውዲ አረቢያ ብቻ ነው የሳውዲ አረቢያ ዘሆል ነው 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 ከሳውዲ አረቢያ ብቻ በሳምንት ሳውዲ አረቢያ ሌላው ፍላይት ላይ የሚመጣ ሰው ራሱ የሚችል ሰው ነው ብለው ሰደው አብዛኛው ራሱ የሚችል ሰው ነው አሁን እኛ ሜጀር የቻሌንጅ ሆነው በዲፖርቲ ማለት በቃ መጥቶ ዜጎቻቸው ተረከቡን ብለው የሚመጡ 1500 ሰው በሳምንት ይመጣል ስለዚህ ይሄን እንግዲህ በኖት እንድታረጋው ብየነ ቁጥሩና ይሄ ቁጥር መጀመሪያ ላይኛ ይሄ ኳራንታይን እንትን ስናደርግ ኖርማል ፍላይቶች ናቸው እዛ ውስጥ ማጆሪቲው ሰው ራሱ የሚችል ነው የማይችል ሰው ጥቂት ነው የሚሆነው ይሄን አሁን ያልኩ አይነት ሩም ማዘጋጀት ቀላል ነው ብለን ወስደን ነበር ስለዚህ የመንግስት ሆቴሎችና ሌሎች ፕራይሳቸው ሪላቲቭሊ ወይ ደግሞ በተነጻጻሪ ጥሩ የሆኑ ሆቴሎች መንግስት አፎርድ አድርጎ ይሄ ለማይችል ሰዎች ነበር ኢን ሚድል ደግሞ ይሄ ቁጥር ሲመጣ ይሄን ማረጋችን የአዲስ አበባ ሆቴሎች በሙሉ እንኳን በተደምራቸው አልጋቸው በሁለት ሳምንት ውስጥ ሊሞላ ይችላል ሊቫሎን እንትን ማለት ነው ስለዚህ ይሄ ማረግ ስለማይቻል ማረግ ያለብን ኦሬዲ የአዲስ አበባ ዩኒቨርሲቲ እና አዲስ አበባ ሳይንስ እና ቴክኖሎጂ ዩኒቨርሲቲ ተማሪዎች ወደ ቤታቸው ልከዋል ስለዚህ ማረግ የምንችለው ትልቁ የአዲስ አበባ ዩኒቨርሲቲ ሲቪል ሰርቪስ ኮሌጅ እና አዲስ አበባ ሳይንስ እና ቴክኖሎጂን ማዘጋጀት ነው ለዚህ ፐርፐዝ ማለት ነው ስለዚህ ስንት ቦታ አዲስ አበባ ውስጥ አዘጋጃችሁ? ሶስቱ አሁን የጠራኋቸው ዩኒቨርሲቲዎች ጋር ለዚህ ሬዲ ናቸው። አንዱ ጋር በአማካይ ምን ያህል አልጋዎች ወይም ሰዎችን ያስተናግዳል? ኦኬ ቁጥሮች ማየት እችላለሁ። ሚስ እንዳላደረገ ቁጥሮቹ ሁሉም አለኝ። የሳይንስና ቴክኖሎጂው እንግዲህ 2000 ነበረ ግን ለየነው አልኩ። ምክንያቱም እዛ ውስጥ ደግሞ ሚል ተለይቶ መቆያ የሚገቡ እንዳይኖሩ 262 ለአይዞሌሽን 1760 ደግሞ ለዚህ ፐርፐስ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ነው ምናገር ሲቪል ሰርቪስ ኮሌጅ 400 ሰው ብቻ ነው ማያዝ የሚችለው ኦሬዲ አልቋል ማለት ይቻላል አሁን ባለው 700 ብቻ ነው እጃችን ውስጥ ያለው አሁን ዛሬ የሚመጡ አሉ ነገ የሚመጡ አሉ ከነገ ወጣ የሚመጣው ይገባል አዲስ አበባ ሳይንስና ቴክኖሎጂ ወደ አዲስ አበባ ዩኒቨርሲቲ ይመጣል ሱ ደግሞ ይዘጋጅ ኦልሞስት ሁለቱ ካምፓሶች ሬዲ ናቸው ሰፈረ ሰላም ያለው የጤና ሳይንስ ኮሌጅ እሱ ሬዲ ነው ኦሬዲ ዛለን 420 አለን የአምስት ኪሎ ሬዲነን አሁን 4 ኪሎ እና 6 ኪሎ ሴንት ያሬድ ስኩል አርት ስኩል ኮሜርስ እና ልደታ ካምፓስ ዛሬ እየተዘጋጀ ነው ስለዚህ ከስርስር እየተዘጋጀን ይሄዳል እንግዲህ በነገራችን ላይ አንዳንድ አገር ወዳዶችም በእውነት ባለሀብቶችም ምንም ሳይሰሰቱ ካላቸው ንብረት ላይ የተንጣለሉ ቪላዎችን ትልልቅ ህንጻዎችን ለዚሁ አላማ እንዲውል አበርክተዋል እነሱ ግምት ውስጥ አይገቡም ግምት ውስጥ ይገባል እነሱ ተሰጥተዋቸዋል እናንተስ ምን አደረጋችሁባቸው ሰው ወደዛ መጣላኝ እንግዲህ ይሄ እነዚያ ስለ ኳራንታይን ያወራን ስለ ኳራንታይን የሚገቡ ሰዎች ሌላ መሰረታዊ ፍላጎቶች አሏቸው ምግብ መብላት አለባቸው እሱንም መጣበታል ግን እቺ የቦታዋን ነገር እንድንጨርሳት ኦኬ ስለዚህ ይሄ የዩኒቨርሲቲዎች ላይ ቅድሚያ ሰጥተን የሄድን ያለንበት ሜጀር ሪዝን ዩኒቨርሲቲዎች ኦሬዲ ኢስታብሊሽ የሆነ ስርዓት አላቸው የተማሪ ምግብ ሰፕላይ የሚያደርግ ስርዓት አለ ስለዚህ ይሄን ሰዎች ሲገቡ ምግብ ሰፕላይ ማድረግ ቀላል ነው አድሚኒስትሬቲቭ ሴኩሪቲ ሁሉም ነገር ኦሬዲ ኢስታብሊሽ የሆነ ሲስተም ስላለው ነው ፕራዮሪቲ ሁለተኛ አሁን ይሄ መሙላቱ አይቀርም ትለኛለህ አሁን ለምሳሌ ምናልባት ይሄን ከወሰደን አንድ ወር ነው ሚያዝያ 30 ድረስ ነው ከዛ በኋላስ ምን ታረጋላችሁ ስትል ራውንድ አፕ ያረጋል እነዚህ ሰዎች 14 ቀን ስለሆነ የሚቆዩት አሁን የመጀመሪያ ሳምንት ላስት ዊክ ያስገባናቸው ሰዎች ይሄ ቅዳሜና እሁድ ይወጣል አሁን ይሄን ችግር ለመፍታት እንግዲህ አይዞል በጣም ብዙ የሚያስፈልገው ኢትዮጵያ ውስጥ ምንድነው በተለኝ አይዞሌሽን ሴንተር ለወደፊቱ እንግዲህ ቁጥሮችን ልነግርህ አልፈልግም ኦፊሻሊ ዲክሌርስ ከመናረጋቸው ድረስ አሁን ወረስት ኬስ ሴናሪዮ ተብሎ እንግዲህ ይሄ በሽታ በቃ ሌላ አገር ያመጣው አይነት ነገር ቢያመጣ አዲስ አበባ ውስጥ ባንዶሩ ስንት ሰው ኢንፌክትድ ሊሆን ይችላል የሚል እኛ ያስቀመጥነው ቁጥር አለ። ይሄን ዝም ብሎ አርቢትራሪ የሚመጣ ሳይሆን ኤፒዲሞሎጂካል ሞዴል ተጠቅመን በሞዴሉ የህዝብ ዛት ህዝቡ እንዴት ይኖራል ኢኮኖሚ ተገብቶበት የዲዚዝ ሪስክ ምናምን ተብሎ ካልኩሌት ተደርጎ የመጣ ቁጥር አለ።
አንድ ኢንፌክትድ የሆነ ሰው ፖዚቲቭ ሰው ያክ ኦቭ ኢንፌክትድ ቢሆን WHO ባወጣ በአማካይ ከ2.5 ከ3 ሰው ድረስ ሌላ ሰው ያሲዛል ይላል። አንድ ደሞ ኢንፌክትድ የሆነ ሰው እንግዲህ ያሲዛል ሰው ከ2 ሰው ነጥብም 3 ሰው ሌላ ደሞ ከሱ ጋር 30 ሰው በአማካይ ንክኪ ይኖራል ይላል። ስለዚህ እነዚህ ሰዎች በሙሉ ነገ ከነገ አሁን ዛሬ 29 ሰው ብቻ ስለሆነ ፖዚቲቭ ስላላን 29 በ30 ብታባዛ እነዚህ ሰዎች መውሰድና የመረመሩ ማውጣት በጣም ቀላል ነው። ግን ነገ ግን 1000 ሲሆን 2000 ሲሆን 3000 ሲሆን ምናክል ቦታ እንከረ እንደሚያረጋን እንድታስብ። ስለዚህ አሁን በሱጦታ የተሰጡን ህንጻዎች በሙሉ እየዘጋጀናቸው ያለው ያቺ ምትፈራው ጊዜ እንዳትመጣ ነው ምንሰራው ቀን ከሌሊት ምንሰራው ከመጣ ግን ያን ሴት አፕ ነው ምናረጋ። ለምሳሌ በስንታል ጋር ያስፈልጋል ብለህ ብትጠይቀኝ አላም ማላንም 332132 አልጋ ይፈልጋል ታዲስ አብ ቁጥሩ እንደገና 332132 አልጋ ያስፈልጋል ብለህ ነው ኢስቲሜት ያደረግን። ይሄን አይነት አድርገን አይዞሌትና ኳራንታይን አድርገን ኋላ ምን ማኔጅ እናደርጋ። አሁን ይሄን ቁጥር ስታስባ አዲስ አበባ ውስጥ ነው የምፈልገው። ስለዚህ ይሄን ቁጥር መያዝ የምችል ስፔስ አሁን ስንት ነው ያለህ ብለህ ብትጠይቀኝ ከ18000 አይበልጥ አሁን ያገኘናቸው። ስለዚህ አሁን የሚሰጡ ሰዎች በጣም እያመሰገነን ግን ድጋሚ ኤክስትራ የሚፈልግበት ሲቹዌሽን ያለ ነው ብዬ ነው። እነዚህ አሁን ሰዎች በስጦታ የሚሰጡን ህንጻዎች ወደዚህ ፐርፐዝ ያላስገባ ነው። አሁን አንደኛ ሬዲ አይደለም እኛ ወርክ አውት ማድረግ አለብን። እዛ ቤት ምግብ እንዴት ይመጣል? አንዳንዶቹ አዳዲስ ህንጻዎች ናቸው ኤሌክትሪክ ገና ኮኔክትድ አይደለም። አንዳንዶቹ አዳዲስ ህንጻዎች ናቸው ውሃ ኮኔክትድ አልሆነም። ስለዚህ ዛሬ የመጣ ሰውን ልታስገባባቸው ሬዲ አይደለም። ስለዚህ ከስርስር የኢንጂነሪንግ ቲም አለ ይሄ ሬዲ የሚያደርግ አዲስ አበባ መስተዳደር ኃይሊ ነው የሚሰራው ከንቲባ ጽፈት ቤት ይሄን ሬዲ የሚያደርግ እኛ ጋር ኢንጂነሪንግ ቲም አለ ከነሱ ጋር የሆነ አዲስ አበባ ጤና ቢሮ አው ሳይንስ ማነው ዋና ኤነርጂ ሚኒስትሩ ራሳቸው ይመራሉ ቲም። ስለዚህ ሁሉም ከስርስር የሆነ እነዚህ ተቋማት ኋላ ለምልህ መጥፎው ጊዜ እንዳይመጣ ነው የምንሰራው። ይሄን እንድትፈሩ አይደለም ላይ እንደማይመጣ ተስፋ አደርጋለሁ ግን ለሱ ጊዜ እየተዘጋጀን እየሰራ እንደሆነ እንድታስብየ ነው። ስለዚህ እሱን ለዛ ነው እነዛን ተቋማት ቅድመ ዝግጅት ያደርጋሉ። አስፈላጊም ነገር ይመስለኛል ጥብስቅ አድርገን መናገር እንዳውም ለተመልካቾቻችን እንደገና በድጋሚ ምን ያህል አልጋ if the worst comes እስከ ምን ያህል ብለው ተዘጋጅተዋል። ስለዚህ እንግዲህ አሁን እኛ አሁን ቅድም ይጠሩልኝ ያልኩ በጣም በከባድ ሁኔታ ሆነ ማን መናገር አለብን ምክንያቱም በአካባቢያችን በመዲናችን ምን መለከታቸው አንዳንድ ነገሮች እደጅ ስንወጣ ምንድን ነው ሚዲያ ላይ የምናገኘው ነገር ዓለም ላይ የሆነ ያለው ነገር እንመለከታለን። ከቤታችን 1 ሜትር ገና ወጣ እንዳልን ግን ይድሮ አዲስ አበባ ነው ያለው እዚህ ምን መለከተው በየክልል ከተሞችም ያሉት ሁኔታዎች እንዴት እንደሆኑ ምናልባት ካሜራዎቻችን ወደፊት ሄደው ያስቃኙ ይሆናል እንጂ አስደንጋጭ ነገር ነው ምን መለከተው የሚወራው እለት እለት የሚሰበከው ለተለት የሚነገረው ነገር ተግባራዊ የሆነ አይደለም። በጣም አስፈሪ ነው በጣም አደገኛ ነው። ለዚህ ነው ቁጥሩን ይድገሙልኛል። ስለዚህ እንግዲህ ቁጥሩ ይሄን ከመጣ ለኳራንታይና ለአይዞሌሽን ይሄን ቁጥሩ እንዳደመር 332132 ያስፈልጋል። ይሄ ለኳራንታይንና ለአይዞሌሽን ብቻ ነው። ለህክምና ደግሞ መንፈልጋው እንግዲህ እዛ ውስጥ የሚገቡ ሰዎች ፖዚቲቭ ከሆኑ ከመቶዎቹ 80ዎቹ ማይልድ ነው ብያለሁ 20% ህክምና ይፈልጋል። ስለዚህ በዛ ልክ የህክምና ሴንተርስ ያስፈልጉናል። አሁን ባለን ሁኔታ እንደ አዲስ አበባ ለህክምና የሚያስፈልጉን አልጋዎች ቁጥር ለመካከለኛ ህክምና 1473 አልጋዎች ያስፈልጉናል። ለመካከለኛ ህክምና ለጽኑ ህክምና 553 አልጋዎች ያስፈልጉናል። ለማሽን ህክምና ደግሞ 387 አልጋዎች ያስፈልጉናል ብለን ኤስቲሜት አድርገን ይሄ ሰው እንዲፈራ አይደለም ከስርስር እየተዘጋጀን እያመጣ ነውና። ስለዚህ አብዛኛው ይሄ በተለይ ለህክምና የሚያስፈልገው ነገር ምናደርገው ቅድመ ዝግጅት በጣም ጥሩ ነው። ምንም እንኳን የአቅርቦት የማሽኖች የማርኬቱ አሁን እንደምታዩት የዓለም ማርኬት በጣም ኦቨርዌልምድ ሆኗል በተለይ በአሜሪካ ፍላጎትና በአውሮፓ ፍላጎት። ስለዚህ የሚሸጡም ካምፓኒዎች ቅድሚያ የሚሰጡት ወይ ለአሜሪካ ነው ወይ ለአውሮፓ ነው ሶስተኛ ነው ለአፍሪካ ቅድሚያ የሚሰጡት። ስለዚህ ህብዙ ይሄ ማወቅ አለበት። ምንም እንኳን መንግስት ጠቅላይ ሚኒስትሩ ኦፊሻሊ ወጥተው ኮሚትመንታቸው ነግረው እስከ 5 ቢሊዮን ብር አሎኬት እንደሚያደርጉ ቢናገሩም ብሩ ቢኖርም ማርኬት ውስጥ ቀመ ግዛት አይቻልም። ኮምፒቲሽን አለ የማርኬት። ስለዚህ ህዝቡ ምን ላይ ማተኮር አለበት ማለት ነው ታክሜ መዳን የሚለው ኢሹ
ወይ ደሞ ታይዬ በታከምና መዳን የሚባለው ነገር አዋጭ አይደለም። እኔ እንደ አንድ ባለሙያ በጠይቀኝ እንግዲህ በዚህ አገር ውስጥ የህክምና አገልግሎት መመራው እኔ ነኝ። ሶክ ላለፉት ያሉ ጊዜ ሆስፒታል ሐላፊ ሆኜ ሰርቻለሁ፣ ሆስፒታል ውስጥ እንደ ባለሙያ ሰርቻለሁ። ስለዚህ በኢትዮጵያ ባለን የህክምና አገልግሎት ዝግጅነት አቅም አንጻር ይዞ አይቢዘኝም ቀላል ነው። ለየዝና ታክሜ እድናለሁ ብሎ እንደ አስዩ ማድረግ ራስ ላይ እንደመቀለድ አዋጭ አይደለም። ስለዚህ የሚፈልገው ፊት እንዳልከው መከላከልና እቺ መጥፋዋ ጊዜ እንዳትመጣ ሁላችንም አንድ ላይ መስራት። አቶ አቁ መቸስ ነገርዮ ከመጣው ዲ አንዳንድ ገራሚ ነገሮችን እየሰማን ነው። ወደ ኳራንቲን ማዕከል ሲወሰዱ አምቡላንስ ሰብሮ አመለጠ፣ ምርመራ ሲባል እግሬ አውጪኝ ብሎ ፈረጠጠ። አልፎ ተርፎም ኳራንቲን ከገቡ በኋላ መደለያ ጉቦ እየሰጡ ወጡ እየተባለ አሁን በጣም በይፋ የእናንተ እዚህም ያሉት ባለስልጣናትም ያወሩት ነው። አደባባይ ላይ እየወጣ ነው ይሄ ነገር። የጥበቃና ቁጥጥር ስርዓቱ እንዴት ያለ ነው? እንዴት ነው? ምንድን ነው እየተሰራ ያለው? ምንድን ነው እየተካሄደ ያለው? ኳራንቲን ምንድን ነው የሚለው ነገር ለማህበረሰቡ እንደው ሰፊ ትምህርት ስላልተሰጠ ነው እንደሆን እየታየ ነው ወይስ ውስጡ ችግር አለበት? ለምንድን ነው ሰዎች ጉቦ ከፍለው እስከ መውጣት የሚደርሱት እዛ ከገቡ በኋላ? እንግዲህ እኔ ችግሩ የሁሉም ሰው ሼርድ ነው ብዬ ነው የማስበው። የምንከፋፈለው ነው። ለአንድ ሰው የምንሰጠው አብሰብሮ ለሚያመልጠውም ጉቦ ለሚከፍለውም ሰው ብቻ ችግሩን አልሰጠውም። እኔ እንደ አንድ ባለሙያ እንግዲህ ችግሩ የሁላችን ነው። አንደኛ የእኛ ነው ብዬ አስባለሁ። እንግዲህ እኛ ልክ መንግስት ይሄን ማንዳቶሪ ኳራንታይን ማድረግ አለብን ብለን ስንወስን እንግዲህ ሁሉም ሰው ማግኘት አትችልም። ዓለም ስለዚህ ቫይረስ የሚያወራው ነገር አለ፣ ስቲግማው አለ። በጣም ያው ከምንጠብቀው በላይ የቫይረሱ አስጊነት አስጊ ቢሆንም ግን እንደ ዓለም በጣም ተወርቷል። ሰዎች ከዚህ ቫይረስ ጋር ምንም ስማቸው እንዲነሳ እንዲነካካ ምናምን አለመፈለግ ፓኒክ። እኔ በፐርሰናል የምልለው ቅድመ ዝግጅት ማነው መከላከል፣ ራስን መጠበቅ ሳይሆን መፍራት። ይሄ መፍራት ባይ ዘ ዌይ ራስን እንድጠብቅ አያረግህም፣ እንደውም እንዳትጠብቅ ነው የሚያደርገው። ሰው በጣም አላስፈላጊ ፍርሃት ውስጥ ስለገባ ሰው ኳራንታይን ሲባል ልክ ከበሽታው ጋር ስሙ የተጠራ የተያያዘ እየመሰለው ነው። ይሄ ማለት ግን አይደለም ብዬ ፊት እንደነገርኩት ፓራ ኳራንታይን የሚገባበት ምክንያት አንደኛ እሱ በደንብ እንዳይታመም፣ ቢታመም በመሀል ደግሞ ወደ አሁኑ ሕክምና እንዲያገኝ እንዲመረመር ለማድረግ እንደሆነ፣ ሁለተኛም የሚወዳቸው ቤተሰቦቹ ልጆቹ ሚስቱ ወደቨር ሀገር ቤተሰቡን ለመጠበቅ ከዛ ደግሞ አካባቢና አገር ለመጠበቅ ነው። ይሄ ነገር በደንብ እስኪ ሰርጽ ድረስ አላስተማርናቸውም አልነገርንም የሚለው እኔ እንግዲህ ሼር አደርጋለሁ፣ ይህን እወስዳለሁ። ሁለተኛው ይህን ሰውም ስለ ቫይረሱ በሰማው ልክ ስለ መከላከያ መንገዱም ይሰማል። ስለዚህ ሰዎች ለምሳሌ አሁን ከፍለው የሚወጡ ሰዎች አቅም ያላቸው የተማሩ ነጋዴዎች ምናምን እንግዲህ ኤግዛክትሊ እንትናንትና የሚል መረጃ ስለሌለኝ እንግዲህ ጥቅል አድርጌ ነው የምነግርህ። እኛ ጋር ጥቆማ ስላለ መክፈል ችሎ አሁን የሚታወቁም አይጠፉም። እሱ ግን የከፍሎ ሊወጣ የሚችል ሰው ማለት አቅም ያለው ሰው ይሄ መገንዘብ የሚችል ሰው ቢወጣ ምን አይነት ሪስክ ውስጥ ቤተሰቡም ራሱ ሊጥል እንደሚችል የሚያውቅ ሰው ነው። ስለዚህ ይሄ ትክክለኛ የሆነ እና ይውጣ እያሉ ነው ኖ ኖ የሚያውቅ ሰው ነው የሚያወጣ ያለው የሚያውቅ። ስለዚህ ይሄ ችግሩ የሚያሳይ የዲስፕሊን ችግር ነው። ሊትራሊ ፊት እንዳልከው እኛ ለማስተማሪያችን እንዳለ ሆኖ የግለሰቦች ዲስፕሊን ይሄ ምንድነው ሴንስ ኦፍ ሲቲዝንሺፕ። አሁን ቻይና ለምንድነው ያናክል ህዝብ ያላት ሀገር በአንድ መቆጣጠር የቻለችው? ተአምር ስለሰሩ አይደለም፣ ፈጣሪ ስለሆኑ አይደለም፣ ዲስፕሊን ነው። በቃ መንግስት ይላል፣ መንግስትም አንድ በል ባለሙያ ይላል፣ ጋዜጠኛ ይላል፣ ህዝቡ ይሰማል። ህዝቡ ይላል፣ ጋዜጠኛው ይሰማል፣ መንግስት ይሰማል። ሶ ዩ ኖ ይሄ ዲስፕሊን ዩ ኖ አንድ ቲም ያደርጋል። ሶ ለዚህ ነው ይሄ አነሰሰሪ የሆነ ሊብራል የሆነ ቲንኪንግ ያለው ሰው አይ ኖ እኔ እኮ ቤት አቅም ያለኝ ቤተ ክፍሌ ውስጥ ሆናለሁ ምናምን እኛ ጋር በደብዳቤ የሚጠይቃል። እኔ እንዲ አቅም ስላለኝ ልውጣ ብሎ በሰው ያስልካል፣ በሆቴል በኩል ደብዳቤ አጽፎ ያስልካል። አይ አቅም ሊኖር ይችላል ምናምን ሊሆን ይችላል። እንግዲህ ይህም እንዴት በአርገምት እንደምትመልሰው በጣም ከባድ ሊበለውን ግለሰቦች ፕራክቲካሊ እንዴት ብላችሁ መለሳችሁ? እኛ ምነው ለምሳሌ አንድ ደብዳቤ ለምሳሌ ጠረጴዛ ላይ ያለ አንድ ተቋም ነው፣ ስሙን ማልነግራችሁ ተቋም ጻፈ። የእኛ ተቋም ኃላፊ የሆነ ሰው ኤክስ የሚባል ሰው ከዚህ ሀገር እየመጣ ስለሆነ እሱ አቅም ስላለው እንዲወጥቶ እንደዚህ ቢቀመጥ
በሱ ተያዥነት ጋር ተያዙ የሚኖረው ነገር እኛ ኃላፊነት እንወስዳለን ብሎ በሆነ ሰው ደብዳቤ እንግዲህ እኔ ማድረግ የምችለው እያንዳንዱ ሰው ባላህ ትንሽ ሰዓት እያስተማርክ እየነገርክ ነው መመለስ የምችለው። እንደዚህ ስለ ኃላፊነት፣ ስለ ሀብት፣ ስለ ዘር፣ ስለ ምናምን አይደለም። በሽታ አንድ ላይ ሁላችንም ጋር የመጣ ነው። ኋላም ሲመጣ አቅማችንን፣ ከለራችንን፣ ቁመታችንን አይቶ አንዱን መርጦ የሚይዝ አይደለም። ኳራንታይንም ስናወጣ ተመሳሳይ ነው። እኛ ሀብታም ይሂድ ድሃ ይቀመጥ ብለን አላወጣንም። ሶ ኦል ኤቭሪዋን ይሄን በሽታ ሀገራችን ውስጥ የሚገባበት መንገድ እስከሆነ ድረስ እሱን ፋይት ማድረግ ነው። ስለዚህ 14 ቀን እዛው እንዲቆዩ ንገሩልን። ከይቅርታ ጋር ብዬ ነው የመርዘው። ከዚህ ውጭ ምንም አማራጭ የለኝም ከዚህ ውጭ። ስለዚህ ይሄን በተመሳሳይ ይሄን ኢሹ አጋጣሚ ቢያገኝ እድል ቢያገኝ ሰዎች ከፍሎ ሊያደርጉት ይሞክራሉ። ይሄ እኔ ምንድን ነው ብለህ ብትጠይቀኝ የዲስፕሊን ችግር ነው። በቃ ዲስፕሊን አለመሆን ነው። ስለዚህ ህዝባችን ፊት አንተም እንዳልከው ዲሲፕሊንድ ካልሆነ በስተቀር የሚመጣው ነገር ከባድ ነው። ይሄ እኔ ማስፈራራት አይደለም፣ እንደ ሙያ ኢንተርናል ያለሁበት ነው። የሚመጣው ነገር ከባድ ሊሆን ይችላል፣ ቀላል አይደለም። ከዚህ በፊት 100 ሺህ ሰው ለማግኘት 3 ሳምንት አንድ ወር ሁለት ወር የፈጀበትን ወረርሽኝ አሁን በአንድ ቀን በየመቶ ሺህ እየጨመረ እየሄደ ነው። ስለዚህ እኛ ምንም ከዓለም ህዝብ የተለየን አይደለም። የጥበቃና ቁጥጥር ስርዓቱ ምን ይመስላል? እንግዲህ ሰዎቹ ከክፍላቸው እንዳይወጡ የሚደረግ ከሆነ ቁጥጥሩ፣ ጥበቃው፣ ሌላ የሰው ኃይል፣ ሌላ ተጨማሪ ደግሞ ሌላ አካል አሁን ጥሩ ነው ጥበቃው አሁን ሲጀመር ግን ጥሩ አልነበረም። ለምን ብትለኝ እንግዲህ ይሄ ጤና ይሄ ወረርሽኝ ከተነሳ በኋላ ብዙ ማወቅ ያለበት ክሊር እንዲሆንለት መጀመሪያ ያው ኢሹ የዓለም አቀፋዊ ወረርሽኝም ሳይባል ቻይና ብቻ እያለ አንድ ሁለት ሶስት ሀገር እያለ በሙሉ አቅም ሲሰራ የነበረው ጤና ሚኒስትር ነበር። ጤና ሚኒስትር የራሱን ኢመርጀንሲ ኦፕሬቲንግ ሴንተር አለው። እሱን አቋቁሞ ነበር ሲሰራ የነበረው። ስለዚህ ሌሎች ሴክተር መስሪያ ቤቶችን ኢንፍሉዌንስ የማድረግ የማዘዝ ምናምን አቅሙ ሆሪዞንታል ስለሚሆን በጣም በቂ አልነበረ። ልክ ነገሩ የዓለም አቀፋዊ ወረርሽኝ ሲባልና ጠቅላይ ሚኒስትራችን ጉዳዩ መምራት ሲጀምሩ የናሽናል NDRM ሲባል ናሽናል ዲዛስተር ሪስክ ኮሚሽን እሱን አክቲቬትድ ሲሆን ልክ አሁን ከጤና በርደን የነበሩ ነገሮች ከጤና ውጭ የነበሩ ነገሮች እነሱ ወሰዱ። አሁን ቁጥጥር ሴኩሪቲ የሚደረገው በፌዴራል ፖሊስ ኮሚሽን ኮሚሽነሩ እየመሩት በሳቸው ስትራክቸር ውስጥ ነው ቁጥጥር ማነው ሴኩሪቲ የሚደረገው። በትልልቅ ሆቴሎችም ያሉት በትልልቅ ሆቴሎች የትም ያሉት ማለት ነው። ኢቨን ሊቫሎን እንትንታ ህክምና ተቋም ውስጥም ያሉት አሁን ማከሚያ ብለን የለየናቸው የካኮታ ቤን ብትሄዱ፣ በሻወልዴ ቦሌ ጨፋ፣ ሴንት ፒተርስ ብትሄዱ በፌዴራል ነው የሚጠበቁት። ስለዚህ ይሄ እስከሚሆን ድረስ ግን ሰዓት ወስደዋል። ስለዚህ አሁን ለምሳሌ አምቡላንስ ሰብሮ ወጥቷል ተብሎ ዜና የተወራው እዛ ነው እኛ ራሳችን እየታገልን የነበረበት ወቅት ስለነበረ። ስለዚህ አሁን አይ ቲንክ ዚስ ዴይስ በተለይ ካለፉት ሮብ ሐሙስ ጀምሮ የሴኩሪቲ ክሪቲካል የሆነ ችግር እስካሁን ድረስ እኛ ጋር የመጣ ሪፖርት የለም እኔ እስከማውቀው ድረስ ማለት ነው። እስቲ በግልጽ እንነጋገር። ከአንዳንድ ቦታዎች እርሱ ቅድም ገና የመጀመሪያ አካባቢ አንዳንድ በምግብም አንዳንድ የስርዓት ጉዳይ ችግሮች ነበሩ፣ በእቅድ ውስጥ ያልነበረም ነገር ስለነበረ ብለውኛል። ግን አሁንም ድረስ በቀን ከአንዲት ቁራጭ ዳቦና ላስቲክ ውሃ በቀር አንዳችም ነገር አናገኝም የሚል ስሞታ ይሰማል። ይሄ መንግስትን ማሳጣትና መፈታተን አይደለም፣ እውነቱን እንደው ፊት ለፊት መነጋገር ስላለብን እና ማወቅ ካለው ችግር ጋር መጋፈጥ ስላለብን ነው። ከትላንት ወዲያ ድረስ እንደዚህ ነው የሚነገረው። እንግዲህ እኔ ባቅ ደስ ይለኛል። አሁን ፊት እንደነገርኩ ይሄን ሴክተር አሁን የሚመራው ጤና ሴክተር አይደለም። አሁን የምግብ የሴኩሪቲ ኦልሬዲ NDRMC አክቲቬትድ ከሆነ በኋላ ጤና ላይ እንዲያተኩር ነው ሚሽን የተሰጠ። ምግቡ እናንተ መልከት አሁን ባለው ላለፉት ሁለት ሳምንት ሆነዋል። አሁን ፍራሽ፣ አልጋ ከዚህ በፊት የNDRMC አክቲቬት ሳይሆን እኛም መስራት ስለነበር ጨምረን እየሰራን ነበር። አሁን ምግብ የሚያቀርበው ከረንትሊ ኳራንታይን ለሆኑ ሰዎች የአዲስ አበባ መስተዳደር ነው ምግብ የሚያቀርበው። ግን ይሄ ስለህ ግን የአዲስ አበባ መስተዳደር ስለሚያቀርበው ችግር አለ ማለት አይደለም። እኔ እስከ ማውቀው እንግዲህ ትናንትና ቪዚት አድርጌያለሁኝ። ሶስት ሴንተሮችን ሄጃለሁ። ሳይንስና ቴክኖሎጂ ሄጃለሁ፣ ቦሌ ጨፋ ሄጃለሁኝ፣ ባሻወልዴ ሄጃለሁ። ምናልባት ዛሬም የፓርላማ የተከበሩ የፓርላማ አባላት እያዩ ነው ብዬ አስባለሁ። ኦልሬዲ ከሰው ጋር ከተላላኳቸው ፕራክቲካሊ እዛ ሄዳችሁ እዛ ውስጥ ያሉ ኢንጌጅ የተደረገ ሰው ኢንተርቪው አድርጋችሁ ብታገኙ ደስ ይለኛል። ይሄን አሁን ይሄን ኢሹ ሰርኩሌት ያደረግ ሶሻል ሚዲያ ላይ እኔ ማንብ ያለሁኝ አንድ
ውሃና ዳቦ ወይ ምን ነገር ነው ሰንደስ ነው ሪያሊቲ ነው ለተከታታይ ቀናት አዎ እኔም ሰምቻለሁና ቻሌንጅ ለማድረግ ሞክሬ ነበር ትናንትና ሄጄ የኛ የሳይቱ ኮርዲኔተር ዶክተር ኃይሌ ይባላል እዛ ያለው ሰው ንገረኝ እንዴት ነው ኢንተርቴይን የሚደረጉት ብዬ እንግዲህ የነገረኝን ተቀበልኩ ወደውስ መግባት ስለማልችል አለበስኩ ስለነበረ ወደውስ መግባት ስለማልችል መልሰውኛል እኔስ ከማቀው ድረስ ግን የአዲስ አበባ መስተዳድር ማለት በጣም በዲቴል ነው እየሰራ ያለው ሚኒመም ነገር ወይ ደሞ ትንሹ የሚባለው ነገር ለማማላት ሙከራ ያደረው ተቋም ላሉት ግን ጤና ተቋም ውስጥ ላሉት ግን የጋራንቲ ልሰጥ ይችላል እኛ ስለሆነን ምግብ ዴሊቨር እናደርጋው ለምሳሌ አሁን ለጅቶ ማቆያ ውስጥ ያሉት አይዞሌሽን ሴንተር ውስጥ ላሉት በርግጠኝነት መናገር ይችላልና 3 ጊዜ ምግብ እናቀርባለን ስታንዳርድ ፕሮፐር ዳይት ውሃን እንሰጣለን የንጽህና መጠበቂያ እንሰጣለን ኢቭን ሴቶች ምናምን ከሆኑና ቤተሰብ አይመጣም ብለን ካለፈን ኤክስትራም ሄደን እናደርጋል ጤና ተቋም ውስጥ ላሉት አሁን ዩኒቨርሲቲዎች ውስጥ ላሉት ሰዎች እንዶ ይሄ ነው ብዬ በኮንፊደንስ አልነግርህም ግን ኤግዛክትሊ ያለበት ሁኔታ በጣይቅ ጥሩ ነው ትላንትና እኔ ጠይቄ ተነገረን ግን ሚኒመም ሰዎች የሚፈልጉት ነገር እየተማላ ነው ምን ለነገሩኝ እሺ አቶ ያቁብ ከውጭ ከሚመጡ መንገደኞች መካከል ኳራንቲን የማይመለከታቸው አሉ ለምሳሌ ዲፕሎማቶች ከፍተኛ መንግስት ባለስልጣናት ኳራንቲን የማይመለከተው የለም ዲፕሎማቶች ነው ሁሉም ሰው ይመለከታል ኳራንታይን ግን የቱ ጋር ኳራንታይን ይሆኑ የሚል ነው ስለዚህ እንግዲህ በህግ የተቀመጠው ሃየር ኦፊሻል የሚባል እንግዲህ ማናቸው የሚለው እኔ ይሄን ዲቴልስ እንትን ስለማላረግ ስለዚህ ይሄ የሆኑ ሰዎች አይዞል ቤታቸው ላይ ኳራንታይን መሆን አለባቸው ባለማ ይላካል ለምሳሌ እነሱ ምን ማቀው አንድን ኬዝ ለነገር ይችላል ኤዩ የኤዩ ኮሚሽነር በቅርብ ቀን መጣው ነበር ሰውየም እኛ እንደማንም ሰው አስከብተን ሆቴል አርገናቸው እዛ ያለው ነገር የሚቆዩበት ቦታ ላይ ትክክለኛ አሁን የኳራንታይን ሁኔታ ማማላቱን እስከምናረጋግጥ ድረስ አንድ ሆቴል ውስጥ ላይ አርገናቸው ከዛ በኋላ አየን ኦኬ ቤታቸው ላይ ኢንዲቪጁዋሊ ራሳቸው አይዞሌት አርገው መቆየት የሚችሉበት ፋሲሊቲ እንዳለ ስናረጋግጥ ከመንግስት ክሊራንስ ጠይቀን ይዘናቸው ሄደን ማለት ነው ስለዚህ ይሄ ምንግር ምንድነው ይሄ ሃይ የሚባሉ ወይ ነው በህግ የነሱን ሴኩሪቲ ምናምን መጠበቅ ያለባቸው ሰዎች ካሉ ኳራንታይን የመደረግ አቅም ግን ቤታቸው መኖሩን እናረጋግጣለን ባለሙያ እንመድባለን ሬጉላርሊ እናደርጋለን ሶ አንድም አንድ የሆነ ዲፕሎማትም እንደዚህ በመናረጋው ክትትል ፖዚቲቭ ሆኖ ሪፖርት እንደተደረገ ሰምታቸዋል ያስባለው ሶ የኛ ባለሙያ ክትትል ያደርገናል ከማንም ሰው ጋር ሳይገናኙ እሳቸው ብቻ ቴስት ተደርገው ምልክት ዲቨሎፕ ሲያደርጉ ፖዚቲቭ ሆኖ ህክምና ላይ ነው አሁን ያሉት ማለት ወደ ቀናቱ እንመለስ ከ14 ቀናት በኋላ አንድ ሰው ከቫይረሱ ነጻ መሆኑ በሚድን ነው የሚረጋገጠው እንዴ ሁለት አይነት ነው አንደኛው የቴክኒካል ይሆናል አንደኛው ያው ክሊኒካል ነው የሚባለው ሁለተኛ ደግሞ ላቦራቶሪ ነው ስለዚህ አፊት በነገርኳችሁ አንድ ሰው በሽታ ካለበት እስከ 14ኛው ቀን ድረስ ምልክት ማሳየት አለበት ብያቸዋለሁ ስለዚህ እስከ 14 ቀን ምልክት ያላሳየ አንድ ሰው ቫይረሱ ደም ውስጥ የለም ማለት ነው አቅም ካለ እያንዳንዱ ሰው መመርመር አለበት ለምሳሌ እንደ ኮሪያ እንደ ቻይና አቅም ቢኖር እነዚህ ሰዎች በሙሉ በላቦራቶሪ ቢመረመራቸው በጣም ጥሩ ነው ስለዚህ ኳራንታይን አቅም ስለማይኖርህ ነው መታረግበት ዋንኛው ምክንያት ሁሉም ሰው የመመርመር አቅም ስለሌለህ ነው ውድ ስለሆነ መመርመሩ ማለት ነው ስለዚህ 14 ቀን ምንም ምልክት አላሳዩም ካለ እነዚህ ሰዎች ቫይረሱ አትሊስት ለአሁኑ ደማቸው ውስጥ የለም ነው ሁለተኛ በመሃል ውስጥ ግን ምልክት የሚያሳዩ ምልክት ማለት የዚህ በሽታ ምልክት ብቻ አይደለም ሌላ የበሽታ ምልክት ያሳዩ ሰዎች ወደ ጤና ተቋም ጠን መመርመራቸዋል ሁለተኛ በመመርመር ነው ኔጌቲቭ እና ፖዚቲቭ የምትለው በላቦራቶሪ ስለዚህ ይሄ ኳራንታይን ያሉ ሰዎች 14 ቀን ምልክት አላሳዩ ማለት አሁን ከረንትሊ በሽታው ደማቸው ስለሌለ ወደ ህብረተሰብ ተቀላቅለው ሌላ ህብረተሰብ የሚያደርገው ጥንቃቄ እያደረጉ ይቆያሉ ማለት ነው ነጻ ካሉ ነው ነጻ ካሉ 14 ቀን በኋላ ነጻ ካሉ ነው 14 ቀን ውስጥ በየትኛውም ቀን የመጀመሪያው ቀን ይሁን ሁለተኛም ሶስተኛም አስረኛም 14ኛም ቀን ኤኒ የበሽታ ምልክት ካሳዩ ይወሰዱና ወደ አይዞሌሽን ሴንተር ይገባሉ ሳምፕል ተወስቶ ይመረመራሉ ፖዚቲቭ ከሆነ ወደ ህክምና ማዕከል ይገባሉ ሶ ሴንተሮቻችን ላይ ይችላል ኦፊት ኳራንታይን ከዛ ከፍሲል አይዞሌሽን ከፍሲል ማይልድ ትሪትመንት ከፍሲል ደግሞ ትሪትመንት ሴንተር እንዴ ያጋጥማችኋል ያ በጣም ብዙ ፊት እንደነገርኩኩ የሳይንስና ቴክኖሎጂ ዩኒቨርሲቲ ውስጥ ኤና ክልሰው ስናስገባ ብዙ ሰው ምልክት ያለበት ያጋጥመናል በነ እዛው አይዞሌሽን አቋቁመናል ሌላ ህንጻ 262 ሰው ማያዝ የሚችል ሌላ አቋቁመናል ከዛ ምልክት የሚመስል ነገር ስናይ አውጥተን እዚህ እናስገባውና ሳምፕል ይወሰዳል ይመረመራል ማለት እየተመረመረ እንደ ሌላም በሽታ ሊኖራቸው ይችላል ለምሳሌ
አብዛኞቹ ከስር ቤት ከምናምን ስለሚመጡ ማሰብ ትችላለ የሳይካትሪ ሳይኮሎጂካል ፕሮብለም አላቸው ሶ የስነልቦና ባለሙያ የስነልቦና አሉ ነው ወደ ይሄን አሁን የዛ የሳይንስና ቴክኖሎጂ ጋር ከተተለ የሚያርጉ 23 የስነልቦና ባለሙያዎች አሉ። ስለዚህ እነሱ የስል ኮንሰልቴሽን አላቸው ለብሰው ይገብተው ዋን ቱ ዋን በተለይ ደግሞ በጣም ሪል ምልክት ያላቸው ሰዎች ዋን ቱ ዋን አሉ። ኢቨን አማኑኤል ሆስፒታል ውስጥ ራሱ 23 አልጋ ያለው አይዞሌትድ የሆነ ሴንተር አቋቁመናል። ምናልባት የባሰ ነገር ካለ ተኝቶ መታከም ያለበት ሰው ካለ ደግሞ ወደዛ ሙቭ እናደርጋለን። ስለዚህ ይሄ ስለሆነ አንድም በሌላም የጤና ችግር ያላቸው ሰዎች አሉ። ሶ እነሱ እየለየ ያከምክ እየመረመርክ ይወጡ ይሄዳሉ ማለት ነው። ግን 14 ቀን ድረስ ምንም ምልክት ካላሳዩ ቻውለን ያው ሌላ ህብረተሰብ የሚያደርገው ጥናት በነገራችን ላይ አገገመ ከበሽታው አገግሟል ሲባል ከበሽታው ያገገመ ሰው እንደገና ዳግመኛ የመያዝ አጋጣሚ እሱ እንግዲህ ይሄ አዲስ ቫይረስ ስለሆነ ጥናቶች በጣም ማጥናት ይኖር። አንድ የመጨረሻ የወጣው ጥናት ምናገኘው አንድ ሃንድቡክ አለች የኮቪድ ማኔጅመንት ሃንድቡክ የቻይና ኤክስፒሪየንስ ዶክመንት ተደርጎበት እንደው ሰሞኑን በጠቅላይ ሚኒስትራችን ለኢትዮጵያ ስጦታ ተሰጥቷል በአሊባባ በኩል አሁን ጤና ተቋም ውስጥ አለ። እሱ ላይ የሚያረጋው የሚያሳየው ተይዘው ከድነው ከነበሩ ሰዎች 13% አቸው ድጋሚ ፖዚቲቭ የመሆን ሪላፕስ የማድረግ ወይንም ድጋሚ የመያዝ እድል አላቸው። በጣም ትንሽ ነው ከ100 ሰው 13 ሰው ጥቂት ነው። ይሄም ሪሊ መጀመራውንስ ክሊርሊ ድነው ነበር ይሆን የሚለው ማንቃት ሁሉም ነገር በኢመርጀንሲ የተሰራ ስለሆነ አዲስ በሽታ ስለሆነ ገና መጠናት አናላይዝ መደረግ ይጣበቅበታል። ግን ዳና ሲባል ሁለት አሁን እኛ የኛ አሉት አሁን ሶስተኛ ሰዋችን የዳና ነው ሁለቶቹ ኦልሬዲ ዲክሌር አድርገናል። ሶ አንድ ሰው እየታከማል ያው በሽታውን አይደለም እናከማ ምልክቶቹን ነው እናከማው። ለበሽታው አሁን የሚታወቅ መድኃኒት እስካሁን አልተገኘም። ስለዚህ ምልክቶቹን እናከማለን ምልክቶቹን እናከማ እየቀረን እነሱም 14 ቀን ድረስ ንጹህ መሆናቸው ማረጋገጥ አለብን ድጋሚ እየመረመርናቸው ማለት ከ14 ቀን በኋላ ሁለት ድጋሚ በተከታታይ እንመረምራቸው ነው በየ24 ሰዓቱ። ኔጌቲቭ ከሆነ ምልክቶቹ ሙሉ ከጠፉ የሰው ዳነ ነው እንግዲህ ዓለም ጤና ድርጅት ዲፋይን ያደርገው። ግን እኛ ለኪዩሪሲቲ ብለን ለህዝቡም ብለን የዳኑ ሰዎች ራሱ ለተጨማሪ ሌላ 14 ቀን ለፎሎ አፕ አስገባናቸው ከሆስፒታል አውጥተን ማለት ነው። እንግዲህ እና ያለን ሪላፕስ እንደማያደርጉ ተስፋ አደርጋለሁ። እስቲ ሰልፍ አይሶሌሽን ወይም ደግሞ ኳራንቲን ስለሱ እናውራን አይበለውና የከፋ ነገር በሀገራችን ቢፈጠር ሁኔታዎች ከመንግስት አቅም በላይ ቢሆኑ መንግስት በራሱ ጊዜ ሊቀበላቸው ወይም ሊያስቀምጣቸው አቅም ቢያጣ ወደዛ ልንሄድ እንችላለን። ሌላው ጋር እንደሚደረገው ሰዎች በየቤታቸው በያሉበት ራሳቸውን ኳራንቲን እንዲያደርጉ ራሳቸውን አይሶሌት እንዲያደርጉ ይገደዱበት ሁኔታ ሊፈጠር ይችላል። የዚያን ጊዜ በቤት ውስጥ ራስን ኳራንቲን ማድረግ አይሶሌት ማድረግ ከህክምናው አንጻር እንዴት ነው የሚቻለው? አይ ቲንክ ይሄ ግዴታ መምጣቱ የማይቀር ነው። አፊት ያልኳችሁ የመጥፎ ምንናው አይነት ሲናሪዮ ከውስጥ ምንደርስ ከሆነ አሁንም ደጋግሜ ለዋላ አንደርስም በያስባለሁ 24/7 መንግስታችን አይበለውና ይሄን ቢደርስ ግን ቢደርስ ስለዚህ ሰው እኛ ፊት ያልኩ ያልጋ ቁጥር ውስጥ በቃ ከጥቅም ውጭ ይሆናል ነንሰንስ ይሆናል። በቃ ሰውን ለይተን ማስተኛት አትችልም። ለምሳሌ አዲስ አበባ ውስጥ ያለ ሰው 50% እና ከዛ በላይ ኢንፌክት ቢሆን ማን ለይተ ማን ታስቀምጣ አትችልም። ስለዚህ አሁን የሚሆነ ምንድነው ኮሚኒቲ አክሽን ውስጥ ነው መንገባው። ሶ ኮሚኒቲ አክሽን ውስጥ ማለት ምን ማለት እንግዲህ እነ ቻይና ምናምን ያደረጉት ለምሳሌ አንድ አካባቢ ሰው ከሆነ የሚጠቃው ያን አካባቢ ሙሉ ለሙሉ ኳራንታይን ማድረግ መንገዱ መስበር በቃ ምንድነው እንትሩ መዝጋትና ፉል ሎክዳውን አድርገህ አካባቢው እንደ አካባቢ ኳራንታይን እንዲያደርግ ታደርግና ከዛ መንግስት ደግሞ ሌሎቹ ነገሮች ያደርጋል። ሁለተኛው ሊብራል የሆነ አሁን ዩሮፖች እየተደረጉ ያሉት ለህዝቡ ስትሪክት የሆነ ሰልፍ አይዞሌሽን እንዲያደርግ ማስተማር ስትሪክት የሆነ ይሄ ማለት ምን ማለት ነው? ራስን መለየት ማለት እኛ ጽፈናል ምን ማለት ነው? ሰልፍ አይዞሌሽን ሰልፍ ኳራንታይን ማድረግ ማለት ነው ጽፈናል። ስለዚህ አንድ ሰው አሁን ክረንትሊ ትላንትና ኒውዮርክ ያወጡት ማለት ነው ኒውዮርክ ውስጥ ያስለኛል ያስነጥሰኛል ትኩሳት አለኝ ብለህ ከደወልክ እና ጤና ተቋም አይሉህ ሚሉህ ምንድነው ራስን ለይተ ቆይ ምክንያቱም ካንተ ያባሳባቸው ሰዎች ያከመን ስለሆነ ቦታ የለም ነው ሚሉህ። ይሄኛ ማለት አንልም ይሆን ወይ እንግዲህ የተለየን አይደለም ማለት ነው። ስለዚህ ሰልፍ አይዞሌሽን ማለት እንግዲህ
ለኢትዮጵያ ኮንቴክስት ምንድነው የሚለው ዲፋይን ማድረግ አስፈልጋል። አሁን ቢዮም ይጨርሰውና ምጭለው አይደለም እንዴ ባጭሩ እንደው ሲኤስኤ ምንድነው መደረግ ያለበት? እንግዲህ ኑሯችን ከባዱ ምን ያደርጋል መሰለኝ ሲኤስኤ ያወጣው ሪፖርት አይታው ከሆነ ሴንትራል ስታቲስቲክ ኤጀንሲ ከአምስት ምናምን አመት የራሱ ክፍል ኖሮት ቢኖር ኢትዮጵያ በጣም ጥቂት ነው። በጣም ኒግሊጀብል ካለው ህብረተሰብ የማህበራዊ ላይፍ በጣም የበዛበት ነው። ስለዚህ እንዴት መለየት ይችላል የሚለው በጣም ከባድ ሊሆን ይችላል። ግን እኔ አትሊስት አ ሚኒመም አሁን ፊት ምናወራቸው ነገሮች አሉ አይደለም። ዋናው የሚተላለፈው በንክኪ ነው ብለን እጃችን ላይ ቫይረሱ ያርፋል፣ እቃ ላይ ቫይረሱ ያልፋል። የተወሰነ ሰዓት የታፈነ ቤት ውስጥ ከሆነ የተወሰነ ሰዓት አየር ላይ ሊቀመጥብን ይችላል። እና ደግሞ ስናስነጥስ በመሃላችን ባለው ዲስታንስ ውስጥ ተረጭቶ ይዘናል ብለናል። ስለዚህ ሰዎች ኦኬ አንድ ክፍል የራሳቸው ማኖር ባይችሉ እነዚህ ነገሮች ግን አንድ ቤት ውስጥ እንዴት መተግበር ይቻላል? አሁን አማራጭ ማስቀመጥ ያለበት አንደኛው በሰዎች መካከል ያለው ዲስታንስ ሰው ሲያስል ሲያስነጥስ ይሄ ነገር አንድ ሰው ጋር መድረስ የማይችልበትን ዲስታንስ ወይ ደሞ ርቀት ለመጠበቅ ሙከራ ማድረግ። ለምሳሌ ሁለት ሰዎች አንድ ክፍል ውስጥ ቢተኙ ድሮ አልጋቸው አስጠግተው ከሆነ ይተኙ የነበሩት ሌላ ኦፕሽን ምን ማድረግ ይቻላል የሚለው ማሰብ ያስፈልጋል። እንደ ግል ማለት ነው ባስቀመጥናቸው ነገሮች ውስጥ። ሁለተኛ ማድረግ የሚቻለው እንግዲህ ጥሩ የሆነ የአየር እንቅስቃሴ ያለበት ክፍል ማድረግ ይቻላል። እኛ በተለምዶ ስንተኛ በር ዘግተን መስኮት ዘግተን ምናምን ነው። ሶ ይሄን ጥርጣሬ ካለን ይሄን ሜንቴን ማድረግ ያስፈልጋል። ሶስተኛ ንክኪ በንጽህና ንጽህና ሲባል እንግዲህ የሰውነት ንጽህና ማለት ሳይሆን ዋና ዋና ቦታዎች በተለይ እጅ ከሌላ ኢንቫይሮንመንት ጋር ንክኪ ያለ ነገር ነው ብለናል። ሰዎች ኦኬ አንድ ክፍል ነው የሚኖሩት፣ ግን ሰዎች ወደ ቤት ሲገቡ በሚገቡበት ጊዜ እጃቸው ንጹህ ሆኖ ማረጋገጥ ያስፈልጋል ማለት ነው። ለምሳሌ እናንተ አንድ ቤት ውስጥ ምንኖር ከሆነ መለየት ማንችል ከሆነ አንዳችን ጎዳና መውጣት ስለማንችል አትሊስት ግን ቤታችን ከመግባታችን በፊት ይሄን ንጽህና ሜንቴን ማድረጋችን እርግጠኞች መሆን ይኖርብናል። የሚያስለን ከሆነ የሚያስነጥሰን ከሆነ መሸፈናችንን እርግጠኞች መሆን አለብን። አቅም ካለ ደግሞ አክሰስ ካለ እንደዚህ አይነት ቦታ ተፋፋፍኮ የሚኖር ሰው ከሆነ ማስክ ሁሉም ሰው እንዲለብስ ሪከመንድ አናደርግም። ግን አንድ ቤት ውስጥ እንደዚህ አይነት ሪስክ አለበት ብለን ምናስ የአብዛኞቻችን አኗኗር እንትሱ ነው ቤት ውስጥ እና መልበስ ከተቻለ መልበስ፣ ባይቻል እንኳ ንጹህ የሆነ ነገር ላይ ሰው ስታስነጥስ ይሄ መልበስን ለራስ ሳይሆን ሰው ይጠብቀዋል። ከቤተሰቦቻቸው ጋር ራሳቸውን ሊያገሉ የሚችሉ ራሳቸውን አይሶሌት ያደረጉ ሰዎች ከቤተሰቦቻቸው ጋር ሊኖራቸው የሚገባው ግንኙነትና ቤተሰቦቻቸው ለእነርሱ ሊያደርጉላቸው የሚገባው እንክብካቤ እንዴት ነው መሆን ያለበት? ከቤተሰቡ ጋር የሚኖር አንድ ቤት ውስጥ ነው ያለው፣ አንድ ሩም ውስጥ ነው ያለው። እንግዲህ አንድ ሰው የሚፈልገው ነገር እዛው ሲገባ ሁሉም ነገር ይፈልጋል ያ ሰው ማለት ነው። ስለዚህ ቢቻል አቅም እስካለ ድረስ ቢቻል ያ ሰው ዲፕሬሽን ውስጥ የማይከቱ ወደ ድባቴ ውስጥ የማይከቱ ነገሮችን ያስፈልጉታል። ኮምፒውተር ካለው ከኮምፒውተር ጋር፣ ቤት ውስጥ ሆኖ ምን ሊሰራቸው የሚችላቸው ነገሮች ካሉ ስራው ውስጥ ኢንጌጅ እንዲያደርግ። በተመሳሳይ ደግሞ ማንበብ፣ አሁን ይሄ ጥሩ አጋጣሚ ነው። አሁን እኔ ይሄን እድል ባገኝ በጣም ብዙ ማንበብ የምፈልጋቸው መጽሐፎች አሉኝ። ገብተህ ታነባለህ፣ እንደዚህ ማንዳቶሪ ሲሆንብህ ማለት ነው። ይሄ ነገር ውስጥ መግባት አንደኛው ነው። ሁለተኛው ያ ሰው ከቤተሰቡ ጋር እንግዲህ እሱ እዛ የገባበት ምክንያት ቤተሰቡን ለመጠበቅ ነው የሚተላለፈው ያልነው ስናስል ስናስነጥስ ባለው። ስለዚህ አትሊስት ሰዎች መጥተው ምግብ ሊሰጡት ሊያናግሩት ምናምን ሲሆኑ አንድ ሜትሯ ርቀት ሜንቴን መደረግ አለበት። ማውራት ይችላሉ። ለምሳሌ ያ ክፍል ሆነን እናንተ ማውራት እንችላለን። አንተ ክፍል ውስጥ ነህ፣ እኔ ውጭ ነኝ። የምትፈልገው ነገር ሪኩዌስት ማድረግ ትችላለህ፣ መጠየቅ ትችላለህ። ግን ደግሞ ይሄ በምናደርገው እንቅስቃሴ ውጭ እቺ እሱ ማድረግ አለ። የሚያስፈልጉት እቃዎች የመቀባበል። ሶስተኛው እንግዲህ ሰዎች ምግብ ያስፈልገዋል፣ ምግብ ሊቀርብለት ይገባል። እንደ ማንኛው እስካሁን ባለው የጥናቶች ፋይንዲንጎች ይሄ ቫይረስ ኖርማል ነገሮች በምናጸዳበት ሳሙና መጽዳት የሚችል ነው። ይሄ የተለየ ኬሚካል የተለየ ነገር ለልብስ ምናምን አያስፈልገውም። ላዛስ ዋይ እጃችን በሳሙና በደንብ እንታጠብ ምንልበት ሪዘን። ስለዚህ ልብስም ይሁን ዋሪቨር ይሁን መደበኛ እቃዎች የሚታጠቡባቸው ዲተርጀንቶች፣ አሁን በቤት የምንጠቀማቸው ሳሙናዎች፣ በረኪና ዋዴቨር እንበለው፣ እነዚህ ነገሮችን ያጸዳዋል ይህ ባይ። ስለዚህ ከዛ ውስጥ የሚመጣ ሰው የሚመጣ እቃዎች እንትኖች ክሪቲካል የሆነ ሜጀር መውሰድ አለበት ማለት ነው። ሶስተኛ ያ ሰው የሚንከባከበው ሰው አንድ ሰው ቢሆን ይመረጣል። የቤተሰብ አባል በሙሉ የዚህ ነገር ውስጥ ባይገባ እኔ ሪከመንድ ያደርጋል፣ ፕሮፌሽናልም ሪከመንድ ይደረጋል። ስለዚህ በቃ ከዛ ቤት ሰው አንድ ሰው የሱ ምግብ የሚሰጠው የሱ እቃ የሚያጥብ የሱ እቃ
ከረም ያርሳ አንድ ሰው ቢሆን ጥሩ ነው ለጥንቃቄ ሲባል ሁሉም ሰው ባይሆን ይመረጣል። ሌላው ይሄ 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 ሰው የራሱን ያገለለበት ምክንያት ምናልባት ኤክስፖዝድ ሆኖ ሊሆን ይችላል ወይንም ከሆነ ሰው ጋር ተነካክቶ ሊሆን ይችላል ነው አይደል? ስለዚህ የጤና ክትትል ያስፈልጋል። ስለዚህ አሁንኛ ነጻይ መስመሮች አሉን 8335 952 እነዚህ ስልኮች አሉ። ባይሆን ደግሞ ቀጣ ሆስፒታሎችም አፕሮች ማድረግ ይቻላል። ሶ ይሄ ሰው የኔ ምልክት ምልክት የለሰ ተኩሳቱ ሳሉ እየጨመረ እየጨመረ ለመተፈስ የሚያዳግት ሁኔታ እየደረሰ የሚሆን ከሆነ ደግሞ የህክምና ወደ ተቋም መሄድ አለበት። ሶ ይሄም እንዲሆን የቤተሰብ አባል ይሄን ክትትል ማድረግ አለበት። ከሱ ጋር ሲነጋገር ተኩሳቱ የጤና ሁኔታ ሳሉ ይሄን ማዳመጥ ማየት ያስፈልጋል ማለት ነው። ሌላ እንግዲህ ይሄ ቫይረስ ነው። ሶ ቫይረስ ስለሆነ ብዙ ጊዜ ቫይረሶች ራሳችን የበሽታ የመከላከል አቅምን ከፍ ማድረግ ይሄን ቫይረስ ሊያመጣብን ከሚችል ነገር መከላከል ማለት። ስለዚህ አመጋገብን ማየት ያስፈልጋል ማለት ነው። ሶ ቫይታሚን ንክኪ ያላቸው ነገሮችን መመገብ አሁን ቫይታሚን ሲ ኮንተንት ያላቸው ቫይታሚን ቢ ኮንተንት ያላቸው ምግቦች መመገብ ቫይታሚን ትንሽ የበሽታ ፋይት ማድረግ ነገር አለ። ሶ ቤተሰብም ያን እያየ ምግቡም በታጀስ ማድረግ ይችላል ብዬ አስባለሁ። ሶ አቅም ካለ ቤት ውስጥ አይዞሌት ማድረግ ይቻላል። አሁን ከመቶ ከሚታመሙ ሰዎች 80 ሰዎች ቀለል ያለ የጤና ችግር ነው ብለን ከወሰነን ለዚህ እነዚህ ሰዎች ቤት ቆይተው ራሳቸው ያከሙ መቆየት ይችላሉ ማለት ነው። ይሄ ማለት አቅም ሲኖር ማለት ነው። ስለዚህ ይሄ ለዚህ ቅድመ ዝግጅት ማድረግ ማህበረሰው ይኖርበታል። በነገራችን ላይ በትላንትናው ለተም ጥሪ አድርጋቸዋል የበጎ ፍቃደኝነት ጥረታም ይወጡ አኪሞች ሊሆኑ ይችላሉ ጋና ትምርትም ላይ ያሉ በማናቸው መስክ ይሄንን ተቋም ሊያግዙ የሚችሉ በጎ ፍቃደኞችን ጥሪ አቅርባቸዋል። ምላሹ በጣም ጥሩ ነው። እንደውም ትላንትና ልክ ማስተዋቀ እንዳወጣ ነው ተደራጅቶ ነው እንደውም የመጣው። ያው ጤና ሚኒስቴር እኛ ቢዚ እንደሆነን አንደርስታንድ ስላደረጉ ለምሳሌ የኢትዮጵያ የህክምና ተማሪዎች ማህበር ፕሬዝዳንቱና ተወካዮች መጥተው ነበር። ተማሪ ሙሉ ለሙሉ እንዴት ሞቢላይዝ እናደርገው የጦረተኞች ማህበር የሚል መጥተው ነበር። እና ይሄ ነገር ስታይ ዩ ኖ እዚህ ያለ ቀን ከሌሊት የሚሰራ ሰው ሆፕ ነው። አሁን ለኔ ሰዎች በቃ ዝግጁ እንደሆነ ያሳያል። የጤና ባለሙያዎች ማሁን ባለው የሚገርም ነገር የካኮታቤ ንግባና እናግዝ ይላሉ። ያኛ ደግሞ ቆዩ ይመጣል ቀድመ ዝግጅት ያደረግን እንጠብቀና እንግባው ቀናግዝ ነሱ ደክመዋል አይነት ሴንስ አለ። እኛ ጋር ሼር ይምጣ ብለው ኢሹም ያደርጓሉ። በቃ እኛ ጋር ህክምናውን ጀምር። ስለዚህ ይሄን ስታይ ኦኬ ጥሩ በጥሩ እጅ ነው ያለ ነው ትላለ። ይሄን ደግሞ የሚያሳስብህ ደግሞ እዚህ አገር ውስጥ ታዲያ ስለ ኮሮና ነው የምናወራው። ነገር ግን እኔ እናንተ በመናወራበት ሰዓት ከኮሮና ውጪ ባለው የጤና ችግሮች ብዙ ሰው የሚሞትበት ሀገር ውስጥ ነው ያለን። ይሄም እናንተም ስታወሩ ይሄን ሚስ ማድረግ የለባችሁ። ለምሳሌ ኢትዮጵያ ውስጥ እስከ 12000 እናት በአመት የሚሞትበት ሀገር ነው ስትወልድ። ይሄ ማለት በወር 1000 እናት የሚሞትበት ሀገር ነው። ስለዚህ ኮሮና ባይመጣም ቢመጣም በብዙ ጤና ችግር ውስጥ ብዙ ሰው የሚሞትበት ሀገር። አሁን ደግሞ ሁሉም ሰው ኮሮና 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 ብሎ ደግሞ ወደዚህ ሺፍት ካደረገ በጣም ብዙ ህፃናት ሊሞቱብን ይችላሉ፣ በጣም ብዙ እናቶች ሊሞቱብን ይችላሉ፣ በጣም ብዙ አባቶች፣ በጣም ብዙ ወንድምና እህቶች ሊሞቱብን ይችላሉ። እና ስለዚህ ሌላ ጤና ባለሙያ አሁን ባለበት ነገሩ የመንግስት ጥሪ ያቀረበው ሰው ቅድመ ዝግጅት እያደረገ እንዲቆይ እንጂ አሁን መደበኛው ስራ ትቶ ለኮቪድ ኮሮና ቫይረስ ኢንፌክሽንን እሱ ለማከም ብቻ ሁሉም ነገር አቁሞ እንዲዘጋጅ አይደል ስራውን እየሰራ። ግን ደግሞ በማንኛውም ሰዓት መጥፎ ሁኔታ አይመጣም ብለን ግን ከመጣ ልጠራ ይችላል ብሎ ቅድመ ዝግጅት እንዲያደርግ ነው። ስለዚህ መርሳት የሌለብን እኛ ኮሮና መጣም አልመጣም ብዙ የጤና ችግሮች የሰው ህይወት የሚመስጥብን አገር ነን። በጣም የጤና ሴክተሩ ለማሳደግ ጥረት የሚደረግበት አገር ነው ያለነው። ስለዚህ እኔ ሁልጊዜ እንደምሳሌ ማነሳው በኢትዮጵያ ውስጥ በወሊድ ምክንያት እስከ 12000 እናቶች በአመት ይሞታሉ በነጽናውራ 1000 እናት በወር ይሞታል እንደማለት ነው። ስለዚህ በቀን ውስጥ በዛሬ ቀን ውስጥ ምናልባት 3 4 እናት 40 30 እናት የሚሞቱባት ጥሩ ነጥብ ነው። ስለዚህ እሱንም ሜንሽን ማድረግ ሁልጊዜ እናንተም ኮሙኒኬት ስታደርጉ ይሄን ሜንሽን ማድረግ በጣም ኢምፖርታንት ነው። የኮሮና ቫይረስ መድኃኒትን አስመልክቶ ከሚኒስቴር መስሪያ ቤታችሁ ጭምር የወጣው መግለጫ አነጋጋሪ አጀንዳ ሆኖ ሰንብቷል። ባሳለፍነው ሳምንት ውስጥ እንዲህ ነው አነጋጋሪ የሆነበት ምክንያት እንዲህ ነው የለም እንዲህ ተብሎ ይስተካከል አይነት ነገሮች ከሁለት ሶስት አራት ጊዜ ርማት የመስጠትም ነገሮች ተስተውለዋል። ትንሽ ያገላለጽ ችግሮችም ነበሩበት። መድኃኒቱ ተገኝቷል የለም መድኃኒቱን ለማግኘት እየተሰራ ነው ተስፋ ሰጪ ነገሮች አሉ የሚሉ የተዘበራረቁ ነገር እስቲ እርሶ እርግጡን ይንገሩን፣ መከላከያው ላይ ነው እየተሰራ ያለው ወይስ መከላከያ ክትባቱ ላይ ነው እየተሰራ ያለው ወይስ
ፈዋሽ መድኃኒት ላይ ነው እየተሰራ ያለው። ደሞ ስለምንድን ነው መግለጫዎቹ እንዲ የተጣ መጥራረስ ራሳቸው አንዱ አንዱን ደግፎ መቆም የማይችል አይነት ይሆነው? በጣም ይቅርታ ስለዚህ ነገር እኔ ማብራራት አልችልም። ባላብራራ በጣም ደስ ይለኛል። ግን እስከምታቀብ ድረስ ንገረኝ ካልከኝ ይሄን እንደ ግራንትድ እንዳትወስደው ብዬ ነው። ይሄን ኢሹ የሚመራው የሳይንስና ኢኖቬሽን ቴክኖሎጂ ሚኒስትር ነው። ግን እናንተም ሚኒስትር? አዎ። አይ ለምንኛ ጋር እንደመጣ ለናገር ስለፈለኩ የሳይንስና ቴክኖሎጂ ስለዚህ ጥናቶች፣ ምርምሮች፣ አዳዲስ ግኝቶች እንዲመራ የተቋቋመ ሚኒስትር መስሪያ ቤት አለ። ስለዚህ ይሄ ሚኒስትር መስሪያ ቤት እንደ ክላይንት የሚያደርጋቸው ሌሎች ሚኒስትር መስሪያ ቤቶች ነው። የቱ አካባቢ ጥናት መደረግ እንዳለበት፣ ምርምር መደረግ እንዳለበት ምናምን። ስለዚህ እኛ እስከ እኔ እስከማቀው የኔ ሚኒስትርም እስከምታቀው ድረስ እዛ ቀን የተሰጠው መግለጫ እንግዲህ ሁሉም ሀገር ካልቸራል ሊሆን ይችላል፣ ትራዲሽናል ሊሆን ይችላል፣ ሳይንቲፊክ ሊሆን ይችላል፣ ለዚህ ቫይረስ መፍትሄ የሚለው ነገር እየተመራመረ ነው። ሶ እኛ አገር ውስጥ ምርምር መጀመራችን እንደው አንችልም ዓለም ውስጥ ያልተቻለ ሲባል እኛም የዓለም አንድ አካል ነን። ይሄን መረሳት የለበትም ማለት ነው። በእኛ አገርም ከዚህ በፊት ለዓለም መድኃኒት ያበረከቱ ፕሮፌሰር አሉ። የቢላርዚያ መድኃኒት ዶክተር አክሊሉ ለማ መውሰድ ይቻላል። ስለዚህ አይመጣም ብለው እንደዚህ ብለው ዲሳይድ ማድረግ ጥሩ አይደለም። ግን ይህን የነበረው ጥናትና ምርምር ሳይንስና ቴክኖሎጂ ሚኒስትር የሚጀምር ከሆነ ከሪስፔክቲቭ ሚኒስትር መስሪያ ቤቶች ጋር ይነጋገራል። እንግዲህ በወቅቱ እኔ ዲስከስ ሲደረግ እኔ እስከማቀው ነው የምነግርህ። ይሄ የእኔ ትክክለኛ መልስ ምን ይሆን አላውቅም። ግን እኔ እስከማቀው የእኛ ሚኒስትር መስሪያ ቤት ሳይንስና ቴክኖሎጂ ሚኒስትርና ኢኖቬሽን ለዚህ ቫይረስ ብንያዝ ሲሪየስ እንዳይሆን ወይም ደግሞ ከተያዝን ደግሞ ቶሎ ከበሽታው ማገገም እንድንችል የሚያስችል የመድኃኒት ቅድመ ዝግጅት ጥናት እናደርጋለን። ስለዚህ ይሄን እንግዲህ ጤና ሚኒስትር ማወቅ አለበት፣ የአካል መሆን አለበት። የእኛ የጥናትና ምርምር ኢንስቲትዩቶች አሉን፣ ሁለት አሉን የጥናትና ምርምር ኢንስቲትዩቶች በጤና ሚኒስትር። እነዚህ ሚኒስትሮች አካል ይሁኑ የሚባል ሪኩዌስት ነው እንደመጣ ነው የማውቀው። ያ ሪኩዌስት የጤና ሚኒስትር ኖ ብሎ ሊለው አይችልም። ዛሬም ቢመጣ ነገም ቢመጣ ሌላም ጥናት ቢመጣ ተቀብለን ጥናቱ አብረን ነው የምናየው። እንግዲህ ሲዘጋም እንደናንተ እኔም አይቼው በጣም እንግዲህ ከደነገጡ ሰዎች አንዱ እንዴ ነኝ እኔ ነኝ። ዘገባውን አይቼዋለሁ፣ ደንግጫለሁ። ኋላ ለማስተካከል ሙከራ ተደርገዋል። በጣም ጥሩ ነው፣ ተስተካክሏል ብዬ አስባለሁ። ግን ህብረተሰቡ ላይ ሌላ ነገር ሊሰጥ እንደሚችል እኔም አስባለሁ። ምክንያቱም ይሄ ቫይረስ ፊት እንዳልነው ታክሞ እድናለሁ ማለት አዋጭ አይደለም ብለናል። በቃ አሁን መከላከል ነው። ስለዚህ ሰዎች እንዳይከላከሉ ሊያዘናጋቸው እንደሚችል እኔም እንደናንተ አስባለሁ። ግን መግለጫ የተሰጠበት ሁኔታ ስህተት ሊሆን ይችላል። ግን ጥናትና ምርምር ማድረግ መጀመር ግን ስህተት ሊሆን አይችልም። እና እኛ አንችልም አንጀምርም የሚለው ሜንታሊቲም ትክክል መሆን የለበትም። እንደ አገር መመራመር እንችላለን፣ መድኃኒቱን ማግኘት እንችላለን፣ አቅም ካለን እና በደንብ ካየን። ግን አሁን ባለበት ሁኔታ ግን በዓለም ውስጥ በሙሉ ለዚህ ቫይረስ ትክክለኛ መድኃኒት ይሄ ነው የሚባል አልተገኘም። ይሄን አስምራቸው ህብረተሰቡ ነግራቸው ሰውን ራሱ እንዲከላከል ማድረግ ነው ያለበት። እስቲ በእርሶ አረዳድ እንደው ሌት ተቀን እየሰራችሁበት ካላችሁት መንገድ ከታዘባችሁት፣ ካስተዋሉት፣ ካነበቡት ዓለም አሁን ያለበትን ሁኔታ ቃኝተው እንደገና እዚህ በየጣቢያው በየቀጠናው እየሄዱ የራሱን ግምጋሜ ይወስዳሉ። አሁን እንደ ግለሰብ ነው የምጠይቀው፣ ቀጣዮቹ ሁለትና ሶስት ሳምንታት ምን ሊሆኑ ይችላሉ? የከፋ ነገር ይመጣል ብለው ያስባሉ? እንደ ሰው እንግዲህ የዚህን ወረርሽኝ ሁኔታ የሚወስኑ ሳምንታት የቀጣይ ሶስት አራት ሳምንታቶች ናቸው። ይሄ እኛ በምንሰራው እንግዲህ እንደ ሙያም በምንሰራው ሞዴል እኛ እንደ ግለሰብም የሚቀጥሉ ሶስት አራት ሳምንት ይሄን ወረርሽኝ ወዴት ይሄዳል ብለው የሚጠቁሙ ሳምንታት ናቸው። ስለዚህ እንግዲህ እንደ ግለሰብ አስተያየት የምሰጠው አሁን ምን እያደረግን ነው ከሚለው ነው። ህብረተሰቡ ምን እየሰራ ነው፣ ህብረተሰቡ እንዴት ተረድቶታል ከሚል ነው የሚነግር። በዚህ ለምሳሌ ትናንት ከትናንት ወዲያ የተወሰዱ እርምጃዎች ከተተገበሩ በጣም የምንፈራው ነገር አይመጣም የሚል ግለሰባዊ አስተያየት አለ። ለምሳሌ የሃይማኖት ተቋማት የወሰኑት ውሳኔ ክሪቲካል ውሳኔ ነው። ለምሳሌ የኦርቶዶክስ ሲኖዶስ ወስነዋል አይደለም? ይሄ ተሰባስቦ ለተወሰኑ ካህናት ብቻ የተቀሩት ቤቱ እንዲጸልይ፣ የሙስሊሞቹም ሰኞ ወይም ማክሰኞ ወስነዋል። ይሄ
مجلس وصنوال هي نجار سو ديسيبلين فيت يعني نو ديسيبلين أسفل قال بلا ديسيبلين هي ما تكبر كشالة عندنا هلا تاني عندي سو أهون لما سالي بتاع ميجر إكزامبلوش لنا قلت شو رأله إني راسي نو بلو بريفلي بايجي هو تاني يني عبالة ما يوتشم سرفي لما رج مكرايا رجونا بران يمكن سرعة تاني يهون أكل بيرسنتو بيتونو عندي سرعة منجس وصنو بيتونو إني أفعل جو إيه سو بيتن ديون سبال بيتن ديون نو أنجي هنا opportunity إن ده ملك ما قطع ميتة تك مو قبل عدو قبل عنديون راشون كذي بفيد يعني ما وترسو لما تاك مستشفى إن دي متى كبزو جيز جمرو منسرو ما كير مفعل جون منسرو لما كير إن دي متى هذا لما يعني رفت يسنتان بيتن ديون نهون يتأنا تك قاموا تشين عندن دوتي تأنا تك قاموا سوف لو أشوف تشا من دنا بلنسنا رفت يسنتان وساو يتأنا مربع يبقى يا راسو ليلوش نجروش لما إيه ريسكون ما جمرو إنه درو بيرو بيهونا برميشال سر هذه ديسيبلين دمنلاو አሁን ዜናው ሰምተን የሞቱን ቁጥር ብቻ አይተን ምን ወጣ ከሆነ ከዜና ስታት ነው ያለው የሞቱን ቁጥር አይተን ግን ይሄ ሞት ይቀንስ የነበረው ይሄ በማድረግ ይሄ በማድረግ ይሄ በማድረግ ብሎ እያንዳንዱ እናንተ ታወራላችሁ እንደ ጋዜጠኛ ሀገር ውጭ ያሉ ጋዜጠኞች ያወራሉ ሳይንቲስቶች ያወራሉ የዓለም ጤና ድርጅት ያወራል ይሄ ሞቶች ይከሰታሉ እነዚህ ሞቶች ለመቀነስ ቤት ቆዩ መሰባሰብን ቀንሱ እጃችሁን ታጠቡ ንጽህና ጠብቁ ሲባል እነዚህ ነገሮች እኛ ሀገር ግዴታ ሆነው አጠገባችን ማየት የለብን لك عالم جاي هنا ونص لذي إيه هي نجار معركة شالة سو بيت قوي بيتك السنة تمت أتبرو كتقبل مسجد تمت أتبرو بيت بتشانس جت أتبرو كتقبل إيه نهون يالكو بيت قوي تبلو رفت تسد عقل بمولو بيت كقوي إيه كله كذا رجع إيه من فرابط عام يسفروا نجار أي مت عام يميل قلة سبعة استهتال نجار النزي نجار وش كن ماي هونو كهونا إنيام يا عالم عندك هلن عندك البتشامونا بتشادلنا ليلوش ليلوش نجار وشار ያናኖራችን ሁኔታ የትራንስፖርት አጠቃቀማችን ሁኔታ የቤታችን ሁኔታ እና ደግሞ የጤና ሴክተር የእድገት ሁኔታ አሁን ጣሊያን ከዓለማችን በጤና ሴክተር እድገት ካያት ሁለተኛ ወይም ሶስተኛ አት እየተቀያየረች ያለች ወይ ሁለተኛ ከፈረንሳይ ቀጥላ ወይ ሁለተኛ ወይም ሶስተኛ ኢትዮጵያ ከ193 ሀገራት 170 አካባቢ ናት ስለዚህ ይሄን ማሰብ ትችላለህ ሊመጣ የሚችለው ሞት ሊመጣ የሚችለው ጉዳት ሁለቱን አወዳድረ ማየት በቂ ነው ማለት ለህዝቡ ማለት ስለዚህ ይሄን ማያደር ከሆነ የተባሉ ምክሮች ማይጠበቅ ከሆነ አሁን ከመናያው የባሳ ነገር ሊመጣና ምናልባት እኔና አንተ እንደዚህ ተገናኝተን እናወራበት ምድል ላይ ፈጠር ይችላል አንዳችን ተይዘን ልንሄድ እንችላለን ማለት ነው ቱዛት ኤክስተንት የሚያስፈራ ሁኔታ ሊፈጠር ይችላል ስለዚህ እንደግል የተወሰኑ ነገሮች ከተተገበሩ ቁጥሩ ሊጨምር ይችላል ግን በጣም አስኪ በሆነ መንገድ እንዳይጨምር እኛ ምክንያቱም 24 ሰዓት እየሰራ ነው ብያለሁ እያንዳንዱ ንክክ ያለው ሰው እያስገባ ነው እየመረመረ ነው ይሄን መታገዝ ምን ይችላል ሰዎች እንዳይነካኩ ራሳቸው በመቀነስ በወጡ ቁጥር አንድ ፖዚቲቭ የሆነ ሰው መርካቶ ገበያ ከገባ ብዙ ሰው ጋር ይነካካል ማለት ነው እዚህ ኢቭን የተነካኩ እንደ ሰዎች ማግኘት ፈተና ይሆንባል ሃይማኖት ተቋም ውስጥ ሰብስ ተሰባስቦ ከሆነ አንድ ሰው ፖዚቲቭ የሆነ ከገባ እነዚህ ሰዎች ስልክ የላቸው ስማቸው ተውዝ ወስደው አይደለም ቤተክርስቲያን ወይ መስጊድ የሚገቡት ማግኘት ማችል ማን የተነካካው የሚለው ሶ የኛ ስራ በጣም ይዘረብል የሚያረጋው ሰዎች ቤት ባለመቆየታቸው ወይ ደግሞ የሆነ ቦታ ተወስነው ባገብካቢያቸው ባለመቆየት በተንከሳቀስ ቁጥር በተነካካ ቁጥር አሁን የዚህ ቫይረስ የመቆጣጠሪያ ዋናው መንገድ ለየው በሽታው ያለው ሰው ከሱ ጋር የተነካኩ ሰዎች ለይ ነው እሱ ለመለየት ማወቅ አለብን አንድ ሰው ቤቱ ከቆየ እሱ ከሆነ ቤተሰው ነው እናቃለን ሶ ቤተሰው ለይተን ማከም መመርመር እንችላለን ወይ ደግሞ ዝቹ አካባቢ ከሆነ እዛው አካባቢ ግን አንድ ሰው ከዚህ ተነስቶ ቦሌ ገበያ ሄዶ መርካቶ ገበያ ሄዶ እናምን ሄዶ ባቡር ውስጥ ከ300 ሰው ጋር ተሳፍሮ ባሱስተ የትኛው ሰው ነው የምናገኘው ስለዚህ ታዎች በእንቅስቃሴያችን ቀንሶ ሲባል እንደው ዝም ብሎ ነገር እንዳልሆነ ከተረዱና ከተገበሩ በጣም የባሰ ነገር ሳይኖር እንግዲህ አባቶች እየጸለዩ ነው በያስባለው እናቶች እየጸለዩ ነው በያስባለው ከነሱ ጸሎት ጋራ ብዙ ነገር እንዳይፈጠር ማድረግ የምንችል ይመስለኝ ካልሆነ ግን የሆነ የሆነች እንግዲህ ዛሬ ያንዳንዳችን የምንወስተው አክሽን ስለዚህ ወረሽን ኢትዮጵያ ውስጥ ለሚጻፈው ታሪክ አካል ነን ካለፈ በኋላ ድሮ የሄዳር በሽታ ተብሎ ብዙ ሰዎች የጨረሰው አው የሱን ማሰብ ነው እንግዲህ እንደዛ አይነት ታሪክ ጽፈን ለማለፍ ዛሬ አንተ እኔ ህዝብ ለማስተማር እና ራሳችንም ለመጠንቀቅ ምንወስተው እያንዳንዱ አርምጃ ተደምራ የኢትዮጵያ ታሪክ ሆና ታልፋለች ቁጥር አስቀምጣችኋል እኛ ቁጥር አስቀምጠናል ግን ኦፊሻሊ ዲክሌር ስለሚደረግ እኛ ሆነ አለ ነገር አሁን አንተራው አፊት እንዳልኩ ማለት አጭር ነገር
ምን እናድርግ ምን እንኖር? እኔ በጣም ቀላል ነው ብዬ ነው ማስበው። ኢትዮጵያውያን አንደኛው መደማመጥ መቻል አለበት። ይሄ አሁን ይሄ ወቅት መረጃን ወደ አክሽን ወይ መረጃን ወደ ተግባር በመለወጥ የሰው ህይወት ማትረፍ የሚችልበት ወቅት ነው። ስለዚህ መረጃ የሚመጡ መረጃዎችን ትክክለኛ መረጃዎችን ማየት ያስፈልጋል። አሁንኛ እየተቸገርን ያለነው መረጃ ሰጪ መብዛቱ ነው። አሁን ዲጂታል ወርልድ ነው። ዓለም ዲጂታል ሆናለች፣ አንድ መንደር ሆናለች። ሰዎች የመስላቸውን ለሰዎች ለማስተላለፍ ሙከራ ያደርጋሉ። ስለዚህ የሚታወቁ የእናንተ አሁን የእናንተ ቴሌቪዥን አለ፣ ሌጋሊ የሚሰራ ድርጅት ነው። ስለዚህ ለህዝቦች መረጃ ለማድረስ ሙከራ የሚያደርግ ከና እንደዚህ አይነት ተመሳሳይ በጣም ብዙ ሚዲያዎች አሉን። እኛ ለሚዲያዎች በተቻለን አቅም መረጃ ለመስጠት ምሽት፣ ቀን፣ ቅዳሜ፣ እሁድ አንልም፣ ድና እያደረግን አይደለም። ሶ ህዝቡን ያን መረጃ መቀበል አለበት። ሁለተኛ ጤና ሚኒስቴር፣ የዓለም ጤና ድርጅት ሬጉላርሊ አፕዴቶች ይሰጣል። እነዚህ መረጃ መውሰድ አለበት አንደኛው። ስለዚህ ለህዝባችን ምለው እኔ በጣም ቀላል ነው፣ መረጃዎች መጥቶ መረጃዎች ወደ ተግባር ማድረግ። ሁለተኛ በዚህ ጊዜ መራራቅ ሲባል በአካል እንራራቅ ነው ያልነው እንጂ በመንፈስ እንራራቅ አላልንም፣ በአስተሳሰብ እንራራቅ አላልንም። ስለዚህ መደጋገፍ የሚፈለግበት ሰዓት ነው። ስለዚህ ይሄ ነገር ሊጎዱ የሚችሉ ሰዎች አቅመ ደካማ የሆኑ ሰዎች ናቸው። አቅመ ደካማ ስል ሌሎች ተያያዥ የጤና ችግር ያላቸው ራሳቸውን ወጥተው በሙሉ አቅም ሳሙና መግዛት የማይችሉ፣ ሳኒታይዘር ገዝተው ማምጣት የማይችሉ እና እጃቸው ማጽዳት ውሃ ማምጣት ሁላ የማይችል በጣም ብዙ ሰው እንዳለ ኢማጅን ማድረግ ትችላላችሁ። እና ስለዚህ አቅም ያለው ሰው አቅም ሲባል አሁን አንዳንድ ሰው እርዳታ ሲባል ግዴታ ሚሊዮን ብር መስጠትን ሊያስብ ይችላል። የሆነ ትልቅ ህንፃን ዶኔት አይደለም። አንድ ሰው 10 ብር ካለው የ10 ብር አንድ ሳሙና ገዝቶ ለአንድ ለአቅመ ደካማ ስጦታ መስጠት ይችላል። ውሃ ማቅረብ ይችላል። ጎረቤቱ ውሃ ቀጥቶ ማምጣት የማይችል ሰው ካለ ውሃ ቀጥቶ በጀረኪና ሊያመጣ ይችላል። ስለዚህ አካላዊ ርቀት ነው ይጠበቃል ነው እንጂ የመንፈስ ርቀትን ሰው እንደ ራስ ብቻ ፕሮቴክት አድርጎ ነገር መውጣት ስለማይቻል መረዳዳትን፣ አቅም የሌለው ሰውን ማየትን እንግዲህ አንዱ ማየት ይኖርብናል ብዬ አስባለሁ። ይሄ ሞት ብዙ እንዳይሆን ከፈለግን ይሄ ማድረግ አለብን። ብዙ የሚሞቱ ሰዎች ሌላ ተያያዥ የጤና ችግር ያላቸው ራሳቸው ይሄ ነገር ስለሆነ እነዚህ ሰዎች ወደዚህ በሽታ እንዳይገቡ መተጋገዝ ያስፈልገናል። ሶስተኛው እና እንግዲህ በጣም ኢምፖርተንቱ ይሄ የእኛ ሞዴሉ ስንሰራው አንድ የተጠቀመ ቁጥር ልንገር፣ የእኛ አገር መጥፎ ሁኔታ እንዳይመጣ በ60% መቀነስ ይቻላል። ምንም ነገር ጥቂት ነገር በማድረግ ፊት ያልናቸው ሰዎች ርቀታቸውን ቢጠብቁ ቤት ቢቀመጡ በጣም ብዙ ሰው ስብስብ ያለበት ቦታ ባይሄዱ ሊከሰት የሚችለው መጥፎ ሁኔታ በ60% መቀነስ ይቻላል። ሶ ይሄ ማለት ምን ማለት እንደሆነ ይሄ እንግዲህ በቅርብ ቀን በላንሴት የወጣ ጥናት ነው። ላንሴት የዚህ አሁን በጣም የተጠቁ ሀገሮችን ኤክስፒሪየንስ ወስዶ እነዚህ ሀገሮች ይሄን ነገር ቀድሞ ቢያረጉት ኖሮ ይሄን አደጋ በ60% መቀነስ ይችሉ ነበር። ሶ ይሄ እኛ ሀገርም ይሰራል ማለት ነው። ስለዚህ ይሄን ህብረተሰቡ ማወቅ አለበት። ስለዚህ በበሽታ የመያዝ እድል፣ የመሞት እድል፣ በሽታ የመዛመት እድል በ60% የኔን እንቅስቃሴ የሚቀንሰው ከሆነ ለምንድን ነው የኔን እንቅስቃሴ ሪስትሪክት ማድረግ? የመጨረሻው አንዳንዴ ለምሳሌ መንቀሳቀስ ግዴታ አለ፣ አላስፈላጊ መንቀሳቀሶች አሉ። ለምሳሌ አሁን ዛሬ ጠዋት አንድ ሰዓት ላይ ጥቁር አንበሳ የተፈጠረ ነገር ሲነግሩኝ ነበር። እኛ ለሆስፒታሎች አላስፈላጊ ጉብኝት አታርጉ ብለናል። ሆስፒታል ሰው ተኝቶ የሚታከም ሰው አንድ ሰው ያስታማው ብለናል። እኛ አቃለሁኝ ይሄ ጥሩ ባህላችን ነበረ ከዚህ በፊት ሰዎች ሄዶ መጠየቅ፣ ማጽናናት፣ ማገዝ፣ ምግብ ይዞ መሄድ ምንጠላው ባህል አይደለም፣ ጥሩ ባህላችን። ግን አሁን ይሄ ባህል ለዚህ በሽታ መስፋፋት መንስኤ ነው ካልን በቃ መግባባት አለብን። እና ጥቁር አንበሳ ጠዋት ምናልባት ስታልፎ ልታዩ ትችላላችሁ። ውጭ ላይ ካልገባው ውስጥ ብሎ የሚጣላ ሰው ብዛት አይደለም። ስለዚህ አሁን አንደኛው እንዲያውቁ፣ አንደኛው ሰው ይሄን በሽታ ያለበት ሰው ሊመጣ የሚችለው ቅድሚያ ጤና ተቋም። ጤና ተቋም መምጣት ተጋላጭነትን ራስ ላይ ማስፋት ነው። ስለዚህ ሰዎች አላስፈላጊ የሆኑ ነገሮችን ማቆየት ቢችሉ፣ አላስፈላጊ የሆኑ ነገሮችን የተቋማት ቪዚትን ማቆየት እንቅስቃሴን ማቆየት ቢችሉልን እጅጉን በጣም ደስ ይለናል። ኢቨን አንዳንዱ አላስፈላጊ የሆነ ለምሳሌ ቼክ አፕ ማድረግ ግዴታ ካልሆነ ለጤናችን አስቸጋሪ ከሆነ አንድ ወር ማራዘም ይቻላል። ለተቋማቻችን በቀጠሯቸው ያልመጡ ሰዎችን እንዳያንገላቱ
ቀጥተኛ መስመር ሰጥተናቸዋል። ለምሳሌ እኔ ቀጠሮ ዛሬ ሊሆን ይችላል ግን መዳኒት አለኝ ምንም የጤና ችግሬ ሳይው በጣም ደህና ከሆንኩኝ ይሄን ቀጠሮ የሚቀጥለው ወር መሄድ ችግር ላይሆን ይችላል ብሎ ካሰበ ባይመጣ ግዴታ ይሄ ቀጠሮ ያልፈብኛል የሚባለው ነገር ሆስፒታሎቻችን እንዲያቆሙ ተዛ ሰጥተናቸዋል። ስለዚህ አላስፈላጊ የሆነ የጤና ተቋም ጉብኝቶች ወይ ደሞ ፕሮግራሞችን ቢቀንስልን ማህበረሰው እንወዳለን። ሌላ ያው ትራንስፖርቱን የመንግስት የሆነ ነገር ያረጋል በያስባለው ያረገም ነው። ስለዚህ ትራንስፖርት አካባቢ ስንጠቀም በተቻለ አቅም የሚያስነጥስና የሚያስልሰው ካለ ያ የሚያስነጥስ የሚያስልሰው አፉና አፍንጫውን መሸፍ በመሐረ መሸፈሽ ከቻለ በመሐረ ማስክ ማረግ ከቻለ በማስክ ካልሆነ ግን በክርኑን ይሄን መሸፈን እንዲችል ቢደረግ ቢያደርግ ህብረተሰቡ ይሄን በሽታ ቶሎ የመጨረሻ ፖይንቴ አሁን እየተቸገርን ያለነው ሰዎች ራሳቸውን እየደበቁ ስለዚህ ሳል ሲኖራቸው ትኩሳት ሲኖራቸው ራስን መደበቅ ማለት ራስ ላይ ቤተሰብ ላይ አካባቢ ላይ ሀገር ላይ አደጋ እንደማድረግ ነው። ስለዚህ ማንንም ሰው የበሽታ ምልክት ነው ብለን የተናገርናቸው ትኩሳት ማሳል ራስ ምታት የመተንፈስ መቸገር እነዚህ ምልክቶች ሲታዩብን ቶሎ ብለን ለጤና ተቋም ሪፖርት አድርገን ምርመራው ብናደርግ በሽታው እንዳይዛመት ባለበት እንድናቆመው ቤተሰቦቻችንም እንድንጠብቅ ያገዛናል። ስለዚህ ማንንም ሰው ምልክት ቢኖርበት ሄዶ ቢታከም አሁን የተቋሞቻችን የካፍ ክሊኒክ የሚባለው የሳል ክሊኒኮች አሉ። ቁጥሩ እንዴት እንደቀነሰ ሊነግር አልችልም። 100 ሰው ያክም የነበረ ክሊኒክ ውስጥ 10 ሰው ይሄ ምንነግራን ምንድነው አይ ሄጄ ሳላለኝ ካልኩኝ ወደዛ ይሄዳል አይነት ፍራቻ በሚመስል መልኩ። ይሄ ደግሞ ሌሎች ይሄን ከዚህ በሽታ ውጪ ያሉት ነገሮችም አደጋ ሰው ላይ ጤና ላይ አደጋ እንዳያመጡ ሳንፈራ ግን ደግሞ ማነው በጣም ሳንፈራ ግን ደግሞ የመከላከያ መንገዶችን እየጠበቅን ከሄድን ይሄ በሽታ ቶሎ ከኢትዮጵያ ቻው ብለን ልንሸኘው እንችላለን ብያስባለሁ። አቶ ያዕቆብ ሰማን በዚህ በተጣበበ ጊዜ ሊያውም ወዲ በመትልበት ሰዓት እቺን ነበር ያልኩትን ቅድም ይሄን ያህል ጊዜ ሰጥተው ማብራሪያውን ገለጻውንም ስላደረጉልን እጅግ አድርጌ አመሰግናለሁ። በተመልካቾቻችን እኔም በጣም አመሰግናለሁ መጥተህ ስለጠየቅከኝ ለህብረተሰቡ መልእክቱ ለማስተላለፍ እንደው ያው እናንተም ያንተም ሰዓት ነው ሁላችንም ሰዓት ነው ሌላ ስራ መስራበት በጣም አመሰግናለሁ። እንግዲህ ህብረተሰባችንም እዚህ ነገር ውስጥ የገባነው ሁላችንም አንድ ላይ ነን መውጣትም እንችለው አንድ ላይ ነው የሚለው መልእክት ይዘው እንግዲህ ብዙ ነገር እንደማይመጣ ተስፋ አደርጋለሁ። ቴንክ ዩ አመሰግናለሁ። የዚህ እኮ መላኒቱ ቀላል ነው አሏል። እንዴት ሆኖ ይሄ እኮ 6 7 አመቱ እንደዚህ ሆኖ አላ ዝንጀሮ የሚገልለውት ያገኛሉ አለ። እንዴ ሞልቶ ደሞ ዝንጀሮ እዚህ አርበሮው ማለት ካስመራ 10 ምናምን ኪሎ ሜትር 12 13 ኪሎ ሜትር ሄደ ማዝንጀሮ ግመሬ ነው ያለው እዛ አለ። አረ በዚህም በ አድጎ አዳድ በኩል እንደዚህ ያለ ቦታ ዝንጀሮ አለ እሱን ያስገድሉ የተገደለለት እኔን ይጥሩኝ የደጃ ሳድሩትና ተገደለ ያዝንጀሮ ተገደለ። ኋላ አሁን ሲሰሩት አይደለም ያየሁት ድርጊቱን ነው ምነግረ የዝንጀሮ ቂጡ የጠባሰው አለ አይደለ ቀዩ አው መላጣ እሱን ቅፍፍ ያረጉና የላይኛውን በመንፋቀቁ ተነሳ ያ ለስላሳም ይመስላል እንደ ቆዳ ነው የሚገፈፈው እሱን ቀፎ አውጥተው የበግላት ይመስላል ጮማ ነው ቅልጥ ያለ ጮማ በሱ ተይዞ መጣና በወረቀቱ ዘይት ውስጥ የተነከረ ነው ይመስል አብዝተን መጠንቀቅ እንጂ ልንሸበር አይገባም። በነገራችን ላይ ኢንተርናሽናል ከተሰኘው ዓለም አቀፍ የወዛደሮች መዝሙር ላይ አንድ መስመር ተውሳለ ሁሉም ዘቢቁም በቦታው የሚል አው ሁላችንም በእያለንበት ዘቢቁም ከተጠነቀቅን እናልፈዋለን ከጸሎት ካራረን እንሻገረዋለን የከርሞ ሰው ይበለን ደናውን